www.com ሐሙስ በቀጥታ የሬዲዮ ስርጭት ከ2 ፒኤም እስከ 4 ፒኤም ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ታገኙናላችሁ። ቻናላችንን ሰብስክራይብ አድርጉና ዝግጅቶቻችንን አድምጡ። አዲስ ቅኝት የሚዲያ አገልግሎት በአንድ ሀገር ተወልደን ዘር ከለየንማ ጌጣችን ይሆናል በአንድ እግር ላይ ጫማ። መሬት የጋራችን ፍጥረታችን እኩል እንዴት ዘር ይለያል በሰው ልጅ መካከል ሲል ታላቁ ድምፃዊ ታምራት ሞላ ከዓመታት በፊት የዘፈነው ዘፈን ለዛሬም ተገቢና እውነታውን የሚገልጽ ይመስለናል። የጀመርነው እንግዲህ በተወዳጁ ታምራት ሞላ ሙዚቃ ነው። የአዲስ ቅኝት አድማጮች ተመልካቾች በመላው ዓለም የምትገኙ ከዚህ ከዳንዳስ ስትሪት ኢስት 585 ዳንኤል ስፔክትረም ስቱዲዮአችን ወደ እናንተ በሬጀንት ሬዲዮ እና በአይሃርት ሬዲዮ በቀጥታ የምናደርሰው ሳምንታዊ የሬዲዮ ቀጥታ ስርጭታችን ጀምሯል። በዩቲዩብ ቻናላችን፣ በፌስቡክ ገጻችን፣ በሊንክዲን እንዲሁም በሌሎች የሶሻል ሚዲያ አማራጮቻችን ሁሉ እንድትከታተሉን ግብዣችንን ከወዲሁ እናቀርባለን። ጆይን ላደረጋችሁን አስተያየቶቻችሁን እያሰፈራችሁ እስከ ፍጻሜው ድረስ አብራችሁን እንድትዘልቁ እኔ ገዛኸኝ መኮንንና ሶስና አሸናፊ ግብዣችንን እናቀርባለን። ዛሬ እንደተለመደው በጣም ጣፋጭ የሆኑ አስተማሪ የሆኑና መረጃ ሰጪ መሰናዶችን አዘጋጅተን ወደ እናንተ እናደርሳለን። ከእናንተ የሚጠበቀው ነቃ ሞቅ ደመቅ እያላችሁ እንደ ቅድሙ ባሉ ሙዚቃዎቻችን እየተዝናናችሁ ሀሳባችሁን ደግሞ በአስተያየት መስጫዎቻችን ላይ እያሰፈራችሁ
አብሮን መዝለቅ ብቻ ይሆናል ማለት ነው አይደለም ሶሲ? ልክ ነው። በቀጥታ የስልክ መስመር እንግዶች አሉን። እንግዶቻችን ጋዜጠኛ ጥበቡ በለጠ፣ እንጅባራ ዩኒቨርሲቲ ለድምፃዊት እንጅባራ ዩኒቨርሲቲ ለድምፃዊት እጅጋየሁ ሽባባው የክብር ዶክትሬት ሰጥቷል እና ጋዜጠኛ ጥበቡ በለጠ ደግሞ የጂጂን የህይወት ታሪክ አቅርቧል። ወደ በኋላ እናገኘዋለን። ካናዳዊቷ ኢትዮጵያዊት የፊልም ጸሐፊ ዳይሬክተር ታምረ ማርያም ዳዊትም እሷም በቀጥታ የስልክ መስመር እንግዳችን ነች። እሷንም ወደ በኋላ እናገኛታለን። እናንተ አብራችሁን ከዘለቃችሁ ዕለቱ በታሪክ ውስጥና የዕለቱ ዜናዎችን ይዘናል። ከዛ በተረፈ ደግሞ የፕሮግራማችን ዋና ትኩረት የሆነው በኑሮ ዝቅተኛ የሆኑ ካናዳውያንን አስጨንቆ ስለያዘው የኑሮ ውድነትና የቤት ክራይ መናር ይሆናል። እንዴት መፍትሄ ጠፋለት ብለን መጠየቃችን አይቀርም። ለምንስ በዚህ ደረጃ ተወደደ? ዶክተር ይርጋ ገላው እንደሚለው ፖለቲከኞች ኢኮኖሚውን ማኔጅ ማድረግ አቅቷቸው ይሆን? ዶክተር ይርጋ ገላው በአንድ ወቅት ከአዲስ ቅኝት ጋር ባደረገው ቆይታ የምዕራቡ ዓለም አሁን ከፍተኛ የሆነ የእውቀት ቀውስ ውስጥ ነው ያለው ብሎ ነበር። ሲቀጥልም በዩኒቨርሲቲ ውስጥ ያሉ ሰዎች ሁሉ በደንብ እንደሚያውቁት ዛሬ የምናስተምራቸው ትምህርቶች እስከዛሬ የተደረሱበት ግኝቶች ሁሉ የሰው ልጆችን መሰረታዊ ችግሮችን የሚፈቱ አይደሉም ብዙዎቹ። ይሄ ደግሞ በማህበራዊ ሳይንስ ብቻ ሳይሆን በናቹራል ሳይንስም ጭምር የተረጋገጠ ነው ብሏል። በዓለም ላይ ያለው የአየር መዛባት፣ የድህነት ችግር፣ የቴክኖሎጂ የፈጠረው ችግር፣ ፖለቲካ ውስጥ የተፈጠረ ከፍተኛ የሆነ ቀውስን ያመለክታል ይላል። የዶክተር ይርጋን ንግግር ወደ በኋላ እናስደምጣለን። እናንተ ሀሳብ አስተያየቶቻችሁን በኮሜንቱ ላይ እንድታሰፍሩት በአክብሮት እንጠይቃችኋለን። ላይክ ማድረግን አትርሱ። እስከ ፕሮግራሙ ፍጻሜ ከኛ ጋር ቆዩ እንላለን። ይሄው ነው እንግዲህ። ወደ ዜናዎቻችን ከማለፋችን በፊት አንድ ሙዚቃ እንጋብዛለን ወይስ ሶሲ? እዚህ ላይ ሰሞኑን ስናወራ ስለነበረ አንድ ሁለት አስተያየቶች የመጡት ካናዳ ተቀምጦ የምን ችግር ነው፣ የምን የቤት ኪራይ ውድነት ነው፣ የምን የኑሮ ችግር ነው የሚሉ አስተያየቶች ደርሰውናል። ካናዳ እንግዲህ ለብዙዎቻችን በተለይ በችግር እና ሶስተኛው ዓለም ተብሎ በሚጠራው ዓለም አፍሪካን ጨምሮ ኢትዮጵያን ጨምሮ ባሉ የተለያዩ ድሃ በኢኮኖሚ ወደፊት ያልገፉ ሀገራት ውስጥ ለሚኖሩ ሰዎች ካናዳና አሜሪካ መምጣት ትልቅ ህልም ነው፣ ትልቅ ምኞት ነው። ነገር ግን ካናዳም እንደማንኛውም ሀገር፣ አሜሪካም እንደማንኛውም ሀገር የራሳቸው የሆነ ውጣ ውረድ፣ የራሳቸው የሆነ ማህበራዊ ኢኮኖሚያዊ እና ፖለቲካዊ ቀውስ ውስጥ የሚኖሩ ሀገሮች ናቸው። ነገር ግን ቀውሱ ከቁጥጥር ውጭ ወጥቶ ሀገርን ወደ ማተራመስ ደረጃ ስላልደረሰ እና ኮንትሮል ስለሆነ ተቋማትም ስላሉ ያንን የሚሰሩ ያንን በቁጥጥር ስር የሚያውሉ የተደራጁ ተቋማትም በረዥም ዓመታት ውስጥ የገነቡ በመሆናቸው ችግሩ የሚታይ አይደለም። ፈጦ እንደ ሌሎቹ ሀገራት ፈጦ የሚታይ አይደለም እንጂ ከችግር ነፃ የሆነ ሀገር የለም። በቅርቡ በተደጋጋሚ እንደዘገበ ነው ማለት እዚህ ለሚኖረው ነዋሪ በተለይ ከኮቪድ በኋላ እዚህ ሀገር ለመጣ ሰው የልብስ የእቃና የምግብ ችግር አልነበረም። አሁን እንግዲህ በቅርብ ጊዜ የተከሰተው ዓለም አቀፋዊው የኢኮኖሚ ቀውስ ከሀገራቱ ደካማነት ወይም ሀገራቱ የሚገባቸውን ካለመስራታቸው ብቻ ሳይሆን በዓለም ላይ ኮቪድ-19 ካስከተለው ምስቅልቅል የኢኮኖሚ ትርምስ ከዛ በኋላ ደግሞ ተከትለው በተከሰቱ የተለያዩ ጦርነቶችና ግጭቶች የዩክሬንና የራሻን በምሳሌነት መጥቀስ ይቻላል። በኢትዮጵያ በውስጡ ያካሄደችውን ከሰሜን የትግራይ ተገንጣይ ሀሳብ ከነበራቸው ወገኖች ጋር ያደረገችው ፍልሚያ እና ያ ደግሞ በኢኮኖሚው ላይ ያስከተለውን መጥቀስ ይቻላል። በሌሎች ሀገራትም እንደዚሁ በርካታ ኢኮኖሚያዊ፣ ማህበራዊ እና ፖለቲካዊ ቀውሶች ተከስተዋል። እነዚህ ቀውሶች ሪፕል ኢፌክታቸው ወይም በድምር ውጤታቸው የማንኛውንም ሰብአዊ ፍጡር የሚነኩ ይሆናሉ። ምክንያቱም እዛ የሚከናወነው ነገር እኔን አይነካኝም ማለት አንችልም። የምንኖረው ግሎባላይዝድ በሆነ ዓለም ነው። እርስ በርሱ በኢንተርኔት እና በኔትወርክ በተሳሰረ ዓለም ውስጥ ስለምንኖር የአንዳችን ችግር የሌላችን ችግር መሆኑ አይቀርም። ይሁን እንጂ ከኮቪድ-19 በኋላ በካናዳ
የምግብ የመጠለያ የስራ ችግር በጣም በከፍተኛ ደረጃ ንሯል። በተለይ አዲስ የሚመጡ ሰዎች ጨርሶ መኖር የማይችሉበት ደረጃ ላይ ደርሰዋል። ሰሞኑን ደጋግመን እንደዘገብነው ከኢትዮጵያ የመጡ ስደተኞች ሜዳ ላይ ፈሰው ኮሚኒቲው ባሳየው ርብርብ ባደረገው ጥረትና ባሳየው ልግስና የተወሰኑትን መታደግ ተችሏል። የካናዳ መንግስት በተደረገበት ከፍተኛ ግፊትም ሰሞኑን የፌዴራል መንግስቱ እንግዲህ ይሄንን የሼልተር እጥረትና ስደተኞች ሜዳ ላይ እንዳይወድቁ የተወሰነ ድጋፍ አድርጓል። ነገር ግን ይሄ ችግሩን በዘላቂነት አይፈታውም ብለው የቶሮንቶ ከንቲባ እየተከራከሩ ነው ያሉት። እንመለስበታለን። ይሄንን ጉዳይ ለመንደርደሪያ ነው ሀሳብ እዚህ ካናዳ የሚኖሩ የኮሚኒቲው ነዋሪዎች ይሄን ሀሳብ የሰማችሁ ሀሳባችሁን መወርወር ከፈለጋችሁ ኮሜንቱ ላይ አስቀምጡልን። ሀሳባችሁን ብትገልጹና ብትሳተፉ ደስ ይለናል። አሁን ወደ ያዝነው ዜናዎች እንለፍ። ዓለም እንዴት ሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ሆይ ከፋት ሆይ ደስ አላት፣ ማነው ከልጆቿ በጎ የሚመኝላት፣ ከስቃይ እንድድን ዓለም የሁሉና በአራቱ ማዕዘን ከጽንፍ እስከ ጽንፉ ጠቢባን በጥበብ ሰነፍን በእንቅልፉ የሚጋልብባት ዓለም ሰፊቷ እንዴት ሰነበተች አለ ወይ ሕይወቷ? ወደ መጀመሪያው ስናልፍ በካናዳዋ ብሪቲሽ ኮሎምቢያ ግዛት የቀጠለው የወደብ ሰራተኞች አመፅ ዳግም ለቅዳሜ አመፅ ጠርተዋል። ለ72 ሰዓታት ተቋርጦ የነበረው እና በመላው ካናዳ በአቅርቦትና ንግድ እንቅስቃሴ ላይ ትልቅ ችግር ያስከተለው የታዋቂው የብሪቲሽ ኮሎምቢያ ፓርት ወይም ወደብ ሰራተኞች አመፅ በካናዳ ትልቅ መነጋገሪያ ጉዳይ ከሆነ ሰነባብቷል። ኢንተርናሽናል ሎንግሾርና ዌርሃውስ ዩኒየን ፕሬዚዳንት ሮብ አሽተን ሲናገሩ ሰራተኞቹ ለስምምነት ተገዝተው የ72 ሰዓታቱን ጊዜ ገደብ ባከበሩበት ሁኔታ ወደ ስራ እንዲገቡና ስራ እንዲጀምሩ ትዕዛዝ መሰጠቱ የተጀመረውን አመፅ ዳግም እንዲቀጣጠል አድርጎታል። በመሆኑም ከቅዳሜ ጀምሮ ሰራተኞች ዩኒየኑ ወደ ፒኬት ላይ ናቸው ተመልሰው አመፁን ይቀጥላሉ ብለዋል። በዚህ ላይ ተጨማሪ አለን ገዝሽ? ሰሞኑን እንግዲህ በካናዳ ከተሰሙ በጣም አነጋጋሪና ከባባድ ዜናዎች መካከል አንዱ የብሪቲሽ ኮሎምቢያ የወደብ ሰራተኞች አመፅ ነው። ይሄ የወደብ ሰራተኞች አመፅ እንግዲህ ከጥቅማ ጥቅም ከደሞዝ ጭማሪ እና ከመብት ጥያቄ ጋር ተያይዞ በዩኒየኖቹ በኩል ለረጅም ጊዜ ሲነሳ የነበረ ነው። ነገር ግን ምላሽ ባለማግኘቱ እና የፌዴራል መንግስቱም ለዚህ ጉዳይ አፋጣኝ ምላሽ ባለመስጠቱ አመፁ በርትቶ ሄዷል። በዛ ወደብ ወደ ካናዳ የሚመጡ ከመላው ዓለም ካናዳ ኢምፖርት የምታደርጋቸው ቁሳቁሶች፣ የተለያዩ ፕሮዳክቶች እና ሰርቪሶች አሉ። እነዚህ በመቋረጣቸው በሁሉም የካናዳ ግዛቶች የሚኖሩ ሰዎች እያጉረመረሙ ነው። ነጋዴዎች ከፍተኛ ኪሳራ ደርሶብናል፣ ስለዚህ ይሄ ኪሳራ ከዚህም የከፋ ሳይሆን በፊት መንግስት አፋጣኝ እርምጃ ይውሰድ የሚል አቤቱታ እያሰሙ ነው። ነገር ግን መንግስት ለ72 ሰዓታት በተደረገ ስምምነት ለ72 ሰዓት አመፁ እንዲቀዛቀዝ አድርጎ ነበረ። ያም ውጤት ያስከትላል፣ ድርድሩን ይቋጨዋል ተብሎ ሲታሰብ አሁኑኑ ወደ ስራችሁ እንድትገቡ የሚል መመሪያ ተሰጥቷቸዋል ሰራተኞቹ። ይሄ ዩኒየኖቹንም ሰራተኞቹንም ስላበሳጨ ችግራችን በትክክል የማይፈታ ከሆነና መንግስት ምላሽ የማይሰጥ ከሆነ ከቅዳሜ ጀምሮ የተጠናከረ አመፃችንን እንቀጥላለን ብለዋል። ይሄ እንግዲህ በካናዳ በሚኖሩ የተለያዩ አቅርቦቶች ላይ የራሱ የሆነ ከባድ ጫና እና የኢኮኖሚ ቀውስ ማስከተሉ አይቀርም የሚል ትንታኔ ነው ከኢኮኖሚክስ ባለሙያዎች እየተሰማ ያለው። ሌላው የኢትዮጵያ ማህበር በቶሮንቶ እና አካባቢው ፕሬዚዳንቷ ወይዘሮ መሰረት ደመቀ ከብሬክፋስት ቴሌቪዥን ጋር ባደረጉት ቆይታ ወደ ካናዳ የመጡ ስደተኞችን በተመለከተ ማህበሩና ኮሚኒቲው ስለአደረገው አስተዋጽኦ ተናግረዋል።
ዛሬ ከብሬክፋስት ቴሌቪዥን ጋር መሰረት ደመቀ የኢትዮጵያ ኮሚኒቲ አሶሲዬሽን ግሬተር ቶሮንቶ ኤሪያ እና በቶሮንቶ ባደረጉት ቃለ መጠይቅ ላይ እንዴት የኢትዮጵያ ማህበር በቶሮንቶ በተከሰተው የስደተኞች ቀውስና ሜዳ ላይ በወደቁ አፍሪካውያን ስደተኞች በተለይም በፒተር ስትሪት ላይ ፈሰው የነበሩ በመሃል ከተማ የነበሩ ሰዎችን ለመርዳት ስላደረጉት ጥረትና ያንን በተመለከተ ማህበሩ ምን እንዳከናወነ በዝርዝር ነበረ ጥያቄ ቀረበላቸው። ፕሬዚዳንቷ በተገቢው ሁኔታ ነው የመለሱት። ማህበሩ እነዛ ሰዎች ሜዳ ላይ ወድቀው ሲያይ ያሉትን አባላትና የኮሚኒቲውን ደጋፊዎች በማስተባበር የሚችለውን ጥረት አድርጓል። በደግነት የኢትዮጵያ ኮሚኒቲ አባላት ሰዎቹን በቤታቸው በመውሰድ ገንዘብና ልብስ በማምጣት በጊዜው የካናዳ መንግስትም የቶሮንቶ መንግስትም የፕሮቪንሻል ገቨርንመንቱ ሶስቱም ሌቭል ኦፍ ገቨርንመንቶች ሊያደርጉት ይገባ የነበረውን ስራ አሶሲዬሽኑ ኮሚኒቲውን በማስተባበር መወጣቱን ገልጸዋል። እንደምታውቂው ሁላችንም ስደተኞች ነን። በስደት የመጣ ሰው ደግሞ የስደትን ችግር ውጣ ውረድ ይረዳልና እነዚህ ሰዎች ሀገራቸውን ጥለው መጥተው ሜዳ ላይ በወደቁበት ጊዜ ኮሚኒቲው ያንን ያለፍንበትን እያንዳንዳችን እንደ ኮሚኒቲው አባልነታችን ያለፍንበትን ውጣ ውረድና መከራ ግምት ውስጥ በመክተት ለነዚህ ለወደቁ ወገኖቻችን በመድረሳችን ኩራት ይሰማናል፣ የምንችለውንም አድርገናል ብለዋል። ነገር ግን የካናዳ መንግስትንም በከፍተኛ ሁኔታ ወቅሰዋል። ሁለት የቶሮንቶ የሲቲ ካውንስለሮች ከተማ ምክር ቤት ተመራጮች በስም ጠቅሰዋል። እነዚህ ሰዎች ብቻ ናቸው መጥተው አይዟችሁ ያሉን፣ ጉዳያችንንም የከተማው ምክር ቤት እንዲቀርብና እንዲሰማ ያደረጉልን። ከዛ ውጭ ግን የፌዴራል ገቨርንመንቱም የፕሮቪንሻል ገቨርንመንቱም ምንም አይነት ምላሽ ሳይሰጡን በጣም በሚያሳዝን ሁኔታ ውስጥ ወገኖቻችን ሊንገላቱ ችለዋል አሉ እና ያም ብቻ ሳይሆን ደግሞ ጥቁር በመሆናቸው አፍሪካውያን በመሆናቸው ሌሎች ከዩክሬን፣ ከሲሪያ፣ ከተለያዩ ከአፍጋኒስታን የመጡ ስደተኞች ያገኙትን ትኩረትና ድጋፍ ባለማግኘታቸው የተሰማቸውንም ቅሬታ አልሸሸጉም ማለት ነው። ለማንኛውም ኢንተርቪውን ብሬክፋስት ቴሌቪዥን ላይ ሙሉን ማዳመጥ ይቻላል። ነገር ግን እንደ ማህበር መሪነታቸውም ሆነ ኢትዮጵያ ኮሚኒቲ እና አጠቃላይ የኮሚኒቲው የሚወክሉ ኢትዮጵያውያን እና ትውልደ ኢትዮጵያውያን ያደረጉት ስራ የሚያኮራ መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። ይሄ ጉዳይ በሚዲያ በመነገሩም በሚዲያ ተገቢ ትኩረት በማግኘቱም ዛሬም ድረስ ትልልቆቹ የካናዳ ሚዲያዎች CP24ን ጨምሮ ሲቲቪ ኒውስ እና ሲቢሲን ዛሬም ብሬክፋስት ቴሌቪዥን ሰፊ ሽፋን እየሰጡ እየዘገቡት ነው። ምክንያቱም ልጆቹ አሁንም ሜዳ ላይ ፈሰዋል። ገንዘብ ለቅቅ ያለው ብለዋል የፌዴራል መንግስቱ። ነገር ግን ገና ገንዘቡ ጥቅም ላይ እስኪውል ድረስ የተወሰኑ ቀናት መውሰዱ አይቀርም እና ለማንኛውም የኮሚኒቲው ሚዲያዎችም ያደረጉት ርብርብ በምሳሌነት የሚጠቀስ ነው ማለት ነው። ያው ሌሎቹ ኤምፒፒዎቹም በሰሞኑ በሌሎቹ ከኢትዮጵያ ማህበር ከሰራው በፊት ስደተኞቹ መጥተው ከሰራው በኋላ ሰሞኑን ደግሞ ከትላንት ወዲያ ጀምሮ ሌሎች ደቡብ አፍሪካውያን መጥተው ውሳኔውን አሰጥተዋል እና የእነሱን ኤምፒፒዎቹን ድምጻቸውን እንስማ። በጣም ጥሩ። African black refugees sleeping on the ground, allowed to come to Canada, but welcomed by the streets, allowed to come to this great country, but allowed to sleep on the streets. This is deplorable, it's unacceptable, and we know that this is not who we are. So why we're here today is to remind all of us that we can do better, and we are a country that focuses on inclusivity, on diversity, and understands that all of us, we all bring a certain beauty, uniqueness, power, and everything else to make this country great. So at this point, we would like to have our senior elders have their say in terms of what they feel, their message to us, and how we can do better. The governments, they can continue their conversations, but in the meantime, what are we doing for the people who are suffering and they're on the streets, sleeping in rain on the streets? We need to do something for them. So we are saying
While they have the talking, while they have the discussion, we need to get them off the streets. And that's why we're here. We need to get them off the streets today. So I would like now to turn the mic over to our incredible, iconic trailblazer, Jean Augustine, the first Black member of Parliament and the woman responsible for creating Black History Month. I won't say put your hands together, but you can put your hands together. But let's welcome and give the mic over to our elder trailblazer, Jean Augustine. Thank you, Gwen. I am so troubled. I am so troubled about the scene here. I'm so troubled by what I've seen over the last few weeks. I'm so troubled by what I've heard. This is not the Canada that we're building. This is not the Canada that speaks about diversity. This is not the Canada that speaks about respect for each other. This is not the Canada that get around tables to talk about the situation of refugees, the situation of people around the world who need Canadian help, Canadian assistance, and that we have a country where everyone is welcome and everyone is given an opportunity to prosper, an opportunity to reach their full potential, an opportunity to be and to have life a bit better than what they're leaving behind. I think it's important for us not to sit back. It's important for us not to allow this to happen. I've passed a few times and cars are driving by to look at the situation. I've had friends in international places who've seen pictures and have heard of the situation here and are asking, what is going on in Canada? What is going on in this city? I was a minister for multiculturalism. I was a minister for the status of women and the situation of women in this group. The situation of women who cannot find a place that they could be comforted as they work through different processes. I'm not here to talk about whose responsibility, whose money, whose funding. I'm here to say that as Torontonians, as Canadians, as Ontarians, we need to do better than this. የጂን አውጉስቲንን ድምጽ ነው የሰማነው። ከእንደ ቶሮንቶ ተወላጅ፣ እንደ ቶሮንቶ ነዋሪ፣ እንደ ኦንታሪዮ ነዋሪ፣ እንደ ካናዳዊ ይሄ አይገባም፣ ከዚህ የተሻለ ልናደርግ ይገባል። እየገነባናት ያለችው ካናዳ ጥቁሮችን ኑ ብላ ጠርታ ሜዳ ላይ የምታስተኛ ካናዳ አይደለችም። የምንገነባት ካናዳ ለሁሉም ፌር የሆነች ለሁሉም በእኩልነት የምታገለግል ካናዳ ነች። እኔ የመልቲካልቸራል ሚኒስትር ሆኜ አገልግያለሁ። በዛ ጊዜ መልቲካልቸራሊዝም ጥቁር የለ፣ ነጭ የለ፣ ቢጫ የለ፣ ቡኒ የለ፣ ሁሉንም በአንድነት የሚቀበል የሚያስተናግድ ሀገር እንዲሆን ተብሎ ነው ያ ፖሊሲ ዲዛይን የተደረገው። ዛሬ ግን የምናየው ይሄን አይደለም ሲሉ የቀድሞዋ እና የመጀመሪያዋ ጥቁር የፓርላማ ተመራጭ የተከበሩ ጂን ኦስቲን ተቃውሟቸውን በአደባባይ አሰምተዋል። ቁጭታቸውን ጭምር ማለት ነው። ወደ ሌላው ስንሻገር የኮንሰርቫቲቭ ፓርቲ ወይም የካናዳ ዋነኛ ተቃዋሚ ፓርቲን በተመለከተ አንድ የተሰማ ወሬ አለ። አጠር አድርገህ ንገርና ወደ ሌላው እናልፋለን። መልካም። የካናዳ እንግዲህ የሊበራል ፓርቲ ዋነኛ ተቃዋሚ መሪ የሆኑት ፒየር ፖሊየቭ ሰሞኑን አንድ ያልተለመደ ነገር አድርገዋል ተብሏል እና ፒየር ፖሊየቭ በአብዛኛው በካናዳ ፖለቲካ ውስጥ የኮንሰርቫቲቭ ፓርቲን ለመምራት እንግዲህ በቅርቡ ነው ወደዛ ቦታ የመጡት። ከሳቸው ቀደም ሲል የነበሩት መሪ እንግዲህ ተባረው ማለት ነው እኛው የመጡት። በጣም በአክራሪ ፖለቲከኝነታቸው ኮንሰርቫቲቭነታቸው ነው የሚታወቁት። ባለባበሳቸው ሁሉ ጊዜም ኔቪ ብሉ የሚባለውን አይነት ሱት እና ሙሉ ልብስ ከሸሚዝ ጋር ቂቅ ብለው ከነክራቫት በአደባባይም በረፍት ሰዓትም በመዝናኛ ቦታም ሁሉ ጊዜም በዛው አይነት አለባበስ የሚታዩ ይሄ የቤይ ስትሪት አለባበስ ይሉታል እዚህ ሀገር። ቤይ ስትሪት አለባበስ ማለት እንደው
ምን ብሎ ይሄ ብሉ ኮላር እና ዋይት ኮላር ብለው አይደለም የሚለዩዋቸው እና ዋይት ኮላሮች በአብዛኛው ክራባታቸውን የሚያደርጉና ራሳቸውን በሃይ ስታተስ እና ከሚድል ክላስ በላይ የሆነ ክላስን ማሳያ ነው እና እኚህ ሰውዬ ሰሞኑን ከዚህ የተለመደ አለባበስ ለየት ያለ ነገር አሳይተዋል። ክራባት አያስሩም፣ እንደው ጃኬት ቢጤ ለበስ አድርገው ያኛውን ብሉ ኔቪ ብሉ አይነቱን ትተው ሌላ አይነት ከለር ያለው ልብስ ለብሰው በአደባባይ መታየት መጀመራቸው የሚዲያዎችን አቴንሽን ስቧል እና ሲቢሲ ዛሬ እንደጻፈው ከሆነ ሚስትየው ነች ይህንን ለውጥ እንዲያመጡ ያደረገቻቸው። ሁል ጊዜ ታጅለህ በከረባት አንገትህ ታንቆ ሙቀት በሙቀት እንግዲህ ክራባት አስረሽ ሆነ መከራን ከምትበላ ና ትንሽ ቀለል በልና በየቢቹ አካባቢ ዞር ዞር ላርግ ብላ ያንን ኮንሰርቫቲቭ የሆነና ግርር ያለውን የፖለቲካ አስተሳሰብ ለዘብ የሚያደርግ ነገር ማምጣቷ በእውነተኛዎቹ የኮንሰርቫቲቭ ደጋፊዎች ዘንድ ጥሩ ስሜት አልፈጠረም። እንደዛው ታጅለው እንዲታዩ ነበር የሚፈልጉትና ምን ልሁል ነው የሚለው ፓርቲያችንን ሊቀይረው ነው ወይ ወደሚል ስጋት ገብተዋል ነው የሚለው። በተደረገ ምርጫ የድምፅ አሰጣጥ ምልሽ ይሄ ፖል የሚሉት አለ አይደል፣ በየጊዜው የትኛው ሰው የበለጠ ይወደዳል የሚል ምንድነው ሪሰርች አድርገው ጠቅላይ ሚኒስትሩ ጀስቲን ትሩዶ 100% የካናዳውያን ድጋፍና ተወዳጅነት ያላቸው ሲሆኑ ፒየር ፖሊየቭ ግን በጣም ብዙ ሰዎች ሊያዩዋቸው እንኳን የማይፈልጉ መሆናቸውን ሲቢሲ ጽፏል ማለት ነው። እና ለማንኛውም እንግዲህ ይሄ የሚረጋገጠው ምርጫ ሲመጣ ነው። ዋናው ነገር በግል መወደድ መጠላቱ ሳይሆን እንደ ፓርቲ ምን ፖሊሲ ይዞ መጥቶ ምን ይፈጽማል የሚለው ጊዜው ሲደርስ በምርጫ ፖል የሚወሰን ይሆናል ማለት ነው። ይሄው ነው ዜናው። ሶሲ ሌላው እንደ አውሮፓውያን አቆጣጠር በ2022 የሰሜን ኢትዮጵያ ጦርነት የቀጠፈውን የሰው ሕይወት ያህል በዓለም አቀፍ ደረጃ አልተመዘገበም ሲል የሰላም ምርምር ተቋም አስታውቋል። በ2022 በዓለም አቀፍ ደረጃ አጠቃላይ ከጦርነት ጋር ተዛማጅነት ካላቸውና ከፍተኛ የሞት ምጣኔ ግማሽ ያህሉ የተመዘገበው በኢትዮጵያ መሆኑ ተመላክቷል። በሰሜን ኢትዮጵያ ለ2 ዓመታት የዘለቀው ጦርነት እንደ አውሮፓውያን አቆጣጠር በ2022 ከየትኛውም ጦርነትና ግጭት የበለጠ ሞት የተመዘገበበት መሆኑን የኦስሎ የሰላም ምርምር ተቋም ሐምሌ 13 ቀን 2015 ዓ.ም ባወጣው ሪፖርት ይፋ አድርጓል። መንግስታት የተሳተፉባቸው የትጥቅ ግጭት አዝማሚያ 1946 እስከ 2022 በሚል ርዕስ ያወጣው ጥናቱ በኢትዮጵያ በ2022 በጦርነት ከ100 ሺህ በላይ ሞት መመዝገቡን አመልክቷል። የኢትዮጵያና የሩሲያ ዩክሬን ጦርነት ከፍተኛ ሞት የተመዘገበባቸው መሆናቸውንም ተቋሙ አክሏል። በተጠቀሰው ዓመት የተመዘገበው ሞት ካለፉት ዓመታት ጋር ሲመሳከር ከፍተኛ ስለመሆኑ ጥናቱ ያስረዳል። እንደ አውሮፓውያን አቆጣጠር በ22 55 ግጭቶች በዓለም አቀፍ ደረጃ ሲመዘገቡ ከነዚህ ውስጥ 8ቱ ጦርነት በሚል ተመድቧል ይላል። ዕለቱ በታሪክ ውስጥ ከማድረጋችን በፊት ይሄ ዘገባ በጣም ያስተዛዝባል። ምንድነው ከ100 ሺህ ሊወስነው ሞክሯል። የትግራይ ተዋጊዎች እንኳን ትግራይን እየመራ ያለው ቲፒኤልኤፍ እንኳን እስከ 1 ሚሊዮን ድረስ መሞታቸውን በትግራይ ብቻ በሲቪሊያን እና ወታደሮችን ጨምሮ 1 ሚሊዮን መሞታቸውን ነግሮናል። የኢትዮጵያ የመከላከያ ሚኒስትር ኢታማዦር ሹም የሆኑት ምንድነው ፊልድ ማርሻል ብርሃኑ ጁላ ከ250 ሺህ ወታደር ማለቁን በጦርነቱ ባለቀ ሰሞን በሰጡት መግለጫ አምነዋል። ይሄ ሲደመር ከ1 ሚሊዮን ሰው በላይ እስከ 1 ሚሊዮን ተኩል የሚሆን ሰው በሰሜን ጦርነትና በተለያዩ ግጭቶች በሀገሪቱ በተካሄዱ ግጭቶች ማለቃቸውን ያሳያል። ይሄ ዘገባ ግን የኖርዌይ ዘገባ ግን በአጠቃላይ በሁሉም የተካሄደውን በ100 ሺህ ብቻ ሊወስነው ነው የሞከረው እና ይሄ ትክክለኛ ፊገር አይመስለኝም። በቅርቡ በአማሮች ላይ ብቻ በተፈጸመ ፍጅት ከ40 ሺህ በላይ እሱም ቁጥሩ ሊያንስ ይችላል ብለው የሚከራከሩ አሉ። ግን 40 ሺህ አማሮች በተለያየ ሀገሪቱ ክፍል በተለይ በኦሮሚያ መፈጀታቸውን ሰሞኑን የወጣ ሌላ ዘገባ በቀደም የሰራነው ዘገባ ላይ ጠቅሷል እና የኖርዌዩ ዘገባ ምናልባት የቁጥር መፋለስ ችግር አለበት። አንዳንድ ጊዜ ስታቲስቲክስ ሲወጣ ኩክ ያደርጋሉ ለሚፈልጉት ፐርፐዝ። ስታቲስቲክስ ኩክ ይደረጋል። ምግብ ብቻ አይደለም ኩክ የሚደረገው፣ ስታቲስቲክስም ኩክ ይደረጋል እና ለሚፈልጉት ፐርፐዝ ሲፈልጉ ይጨምራሉ፣ ሲፈልጉ ይቀንሳሉ እና ይሄኛው ትክክለኛ ዘገባ አይመስለኝም። ለማንኛውም ግን ዓለም አቀፉ ኮሚኒቲ በኢትዮጵያ ከሲቢሲ ነው ከአሻም ነው። ግን ይሄ መረጃ ዋናው ነገር ምንድነው? የዚህ ዜና መሰረተ ሐሳብ በኢትዮጵያ በተካሄደው ጦርነት
በየትም ሀገር ከደረሰው እልቂት የበለጠ ኢትዮጵያ ውስጥ እልቂት መፈጠሩን ማመኑ ነው ትልቁ ነገር። እለቱ በታሪክ ውስጥ ወደ እለቱ በታሪክ ውስጥ ስወስዳችሁ ለዛሬ ከመራረጥኳቸው እለቱን በታሪክ ውስጥ የተመለከቱ መረጃዎች ቀዳሚውን የምናገኘው 1871 ዓመተ ምህረት ላይ ይሆናል። ብሪቲሽ ኮሎምቢያ በመባል የሚታወቀው የካናዳ ፕሮቪንስ 6ኛ ፕሮቪንስ በመሆን በፌዴሬሽኑ ወደ ፌዴሬሽኑ ተቀላቅሏል። በዚህም መሰረት በህዝብ ተወካዮች ምክር ቤት 6 መቀመጫዎች እና በህግ መወሰኛው ምክር ቤት ደግሞ 3 መቀመጫዎችን በማግኘት ብሪቲሽ ኮሎምቢያ በ1871 ዓመተ ምህረት ልክ በዛሬዋ ዕለት የካናዳ ፌዴሬሽን አካል ሆኗል ማለት ነው። 1885 ዓመተ ምህረት ስንሄድ ደግሞ የማኒቶባ ፕሮቪንስ እና የሜቲ ፈርስት ኔሽን መስራች የነበረው ሉዊስ ሪል የፍርድ ችሎት ተካሂዷል። ችሎቱን ያስቻለው በረጃይና የሚገኝ ፍርድ ቤት ሲሆን ክሱም በሰሜናዊ ምዕራብ አመጽ ላይ ሉዊስ ሪል ተካፍሏል። በዚህም አመጽ የሀገር ክህደት ፈጽሟል የሚል ክስ ነው የቀረበበት። ይህ ችሎት የተሰማው በ1885 ዓመተ ምህረት ልክ በዛሬዋ ዕለት ነበር። 1944 የጀርመኑ መርሃዊ መንግስት አምባገነኑ አዶልፍ ሂትለርን ለመግደል በቦምብ የተሞከረው ጥቃት የከሸፈው በዛሬዋ ዕለት 1944 ዓመተ ምህረት ነበረ። የቦምብ ጥቃቱ የከሸፈው ናዚዎችን ለመጣል በጀርመን ከተደረጉ የመጨረሻ ሙከራዎች ባንዱ ነበረ። ሂትለርን በቦምብ ለመግደል በ1944 በዛሬዋ ዕለት የሞከሩት ሰዎች በውል አልተጠቀሱም። 1969 ልክ በዛሬዋ ዕለት 1969 ዓመተ ምህረት አፖሎ 11 የተባለችው የአሜሪካ የጠፈር መንኮራኩር በአሜሪካዊ ጠፈርተኛ ኒል አርምስትሮንግ እና በጓደኛው ኤድዊን ቦዝ መሪነት የተወነጨፈችውና ለመጀመሪያ ጊዜ ጨረቃን የረገጠችው በዛሬዋ ዕለት 1969 ዓመተ ምህረት ነበረ። በዓለም ላይ 600 ሚሊዮን ያህል የሚገመት ህዝብ በቀጥታ የቴሌቪዥን ስርጭት የነ ኒል አርምስትሮንግን ጨረቃን ሲረግጡ በቀጥታ ለመከታተል መቻላቸውን ያገኘነው መረጃ ያመለክታል። እነዚሁ ነበሩ። ሶሲ የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ ጽሕፈት ቤት አስተዳደር ጉባኤ ሁሉም አህጉረ ስብከቶች ትግራይ የሚገኙ ጳጳሳት የትግራይ ከሳቴ ብርሃነ መንበረ ሰላማ በሚል ስያሜ ህገወጥ መዋቅር ማቋቋማቸውን እንዲያወግዙ ጠይቋል። ጳጳሳቱ መርጠናቸዋል ላሏቸው 10 ኤጲስቆጶሳት ሹመት እንዳይሰጡም ጉባኤ አሳስበዋል። የፓትርያርኩ ጽሕፈት ቤት የህግ ክፍሉ የቤተክርስቲያኗን መብቶችና ጥቅሞች ለማስጠበቅ ሁሉንም ህጋዊ አማራጭ አጥንቶ ለሲኖዶሱ እንዲያቀርብ መታዘዙንም ጉባኤው ገልጧል። ድርጊቱ በቤተክርስቲያኗ አንድነት፣ ሉዓላዊነት በተማከለው ተቋማዊነቷ እና በሁሉም አህጉረ ስብከቶቿ ላይ አደጋ የደቀነና የሀገሪቱን አንድነትና ሉዓላዊነት አደጋ ላይ የሚፈጥር መሆኑን የገለጠው የአስተዳደሩ ጉባኤው የፌዴራልና የትግራይ ክልላዊ አስተዳደር የንግግር መድረክ እንዲዘጋጅም ጠይቋል። ሌላው ጠቅላይ ሚኒስትር አብይ ዛሬ ከዩክሬን ፕሬዚዳንት ቭላዲሚር ዘለንስኪ ጋር በስልክ መነጋገራቸውን በማህበራዊ ትስስር ገጻቸው አስታውቀዋል። አብይ ከፕሬዚዳንት ዘለንስኪ ጋር የተነጋገሩት በሁለትዮሽ ጉዳዮችና በዩክሬንና ሩሲያ መካከል ሰላም ማምጣት በሚቻልበት ሁኔታ ዙሪያ እንደሆነ ገልጸዋል ሲል ዋዜማ አስነብቧል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ባለፈው ሳምንት ሐሙስ ከእስር በነፃ እንዲለቀቁ የፈረደላቸው የቀድሞ የአማራ ክልል ጥረት ኮርፖሬት የቦርድ አመራርና የቀድሞ የብአዴን ከፍተኛ አመራር ታደሰ ካሳ ዛሬ ከእስር መለቀቃቸውን ኢትዮጵያ ኢንሳይደር ዘግቧል። ታደሰን ከእስር የለቀቃቸው ከአማራ ክልል ወህኒ ቤት በአደራ ተረክቦ ለ1 ዓመት ከመንፈቅ ያህል በእስር ያቆያቸውን የፌዴራል ቃሊቲ ወህኒ ቤት ነው። የአማራ ክልል ከፍተኛ ፍርድ ቤት ታደሰ የብአዴን የንግድ ድርጅት የነበረውን የጥረት ኮርፖሬት የቦርድ አመራር በነበሩበት ወቅት ብልሹ አሰራር በመዘርጋት በኮርፖሬቱ ላይ ከባድ የሙስና ወንጀል ፈጽመዋል በማለት ነበር በ2012 ዓ.ም የ8 ዓመት እስር የፈረደባቸው። በተያዘ ፍርድ ቤት በነ ዶክተር ወንዶሰን አሰፋ መዝገብ የተከሰሱ 24 ተጠርጣሪዎች ወህኒ እንዲወርዱ ወስኗል። ጋዜጠኞቹን መስከረም አበራንና ጎበዜ ሲሳይን ጨምሮ በነ ዶክተር ወንዶሰን አሰፋ መዝገብ የተከሰሱት 24 ተጠርጣሪዎች
ተጠርጣሪዎች ሐምሌ 12 2015 የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብር ችሎት ቀርበዋል። የተከሳሽ ጠበቆች ተከሳሾች በሽብር ወንጀል ስለተከሰሱ የዋስትና መብት አያስከለክላቸውም በሚል መከራከሪያ ቢያነሱ ፍርድ ቤቱ ግን ውድቅ አድርጎታል። ዳዊት በጋሻው፣ ጎበዜ ሲሳይ፣ ገነት አስማማውና መስከረም አበራ ጋዜጠኛ ስለሆኑ የተከሰሱትን በማህበራዊ ሚዲያ ባስተላለፉት መልእክት ስለሆነ ክሳቸው መታየት ያለበት በመገናኛ ብዙሃን አዋጅ መሰረት ነው። ይህ ደግሞ የዋስትና መብት አያስከለክላቸውም ሲሉ ጠበቆቹ ተከራክረዋል። እንግዲህ ከመጨረሳችን በፊት የተለያዩ ኪነ ጥበባዊ መረጃዎች ደርሰውናል። ከነዚህ መካከል የኢትዮ ጃዝ አባቱ ሙላቱ አስታጥቄና ሙዚቃዊ እሳቤው የተሰኘ ሙያዊ ውይይት የፊታችን ቅዳሜ ሐምሌ 15 ቀን 2015 ዓ.ም በኢትዮጵያ ሳይንስ አካዳሚ በብላቴን ጌታ ህሩይ ወልደስላሴ የስነ ጥበብ ማዕከል ውስጥ ከቀኑ 8 ሰዓት ጀምሮ ይካሄዳል። በዕለቱም የያሬድ ሙዚቃ ትምህርት ቤት መምህሩ ዶክተር እዝራ አባተ የተዘጋጀ ጥናታዊ የመነሻ ጽሑፍ ይቀርባል ተብሏል። ይህንን ያደረሰን ወዳጃችን ይታገሱ ጌትነት ነው። በእንግዲህ በአዲስ አበባ ያላችሁና ሙዚቃ የምትወዱ አርት የምትወዱ ሰዎች በቦታው እንድትገኙ በዚህ አጋጣሚ መልእክታችንን እናስተላልፋለን። የስነ ጥበብ አውደ ርዕይም አለ። የኢትዮጵያ ሰዓሊያንና ቀራጺያን ማህበር ከኢትዮጵያ ሜትሮፖሊታን የስዕል ማሳያ ጋር በመተባበር ያዘጋጁት የኢትዮጵያ ስነ ጥበብ በ2015 የተሰኘ የስነ ጥበብ አውደ ርዕይ ከሐምሌ 15 እስከ 25 2015 ለተከታታይ 10 ቀናት ለእይታ ይቀርባል ተብሏል። እንደዚሁም ሌሎች መረጃዎች አሉ። በስተኋላ ላይ ተጨማሪ እነግራችኋለን። ዛሬ የምንወዳት የምናደንቃት ድምፃዊት እጅጋየሁ ሽባባው ጂጂ በእንጅባራ ዩኒቨርሲቲ የክብር ዶክትሬቷን ተቀዳጅታለች። አሁን ከደቂቃዎች በኋላ ስለዚሁ ዝግጅት የእሷን ታሪክ ለረዥም ዘመን ሲከታተል የነበረው ሲጽፍ የነበረው ስለ እሷ ሲቆረቆር ስለ ኢትዮጵያ ስለሰራቻቸው ስራዎች የተለያዩ መረጃዎችን ሲያሰባስብ የነበረው ታዋቂው ጋዜጠኛ ጥበቡ በለጠ አብሮን ቆይታ ያደርጋል። ስለ ዝርዝሩ ይነግረናል ማለት ነው። ጆሮአችሁን አቅንታችሁ እንድትጠብቁን እናሳስባለን። ሶስት አብራችሁን ስለሆናችሁ በጣም ደስ ይለናል። የጂጂን ላስቀድማ ጥሬ እስኪገኝ ድረስ ዓለም እንዴት ሰነበተች እስቲ እንጠይቃት። ሰላም ጤና ነች ወይ ከፋት ወይ ደስ ማነው? የሀገሬ ውድ ሀገሬ ኢትዮጵያ፣ እንዲሁም በጣም የምወዳችሁ የማከብራችሁ የኢትዮጵያ ሕዝብና የእንጅባራ ዩኒቨርሲቲ ሰላም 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 ብያለሁ። በአክብሮት የሰጣችሁኝን የአክብሮት ዶክትሬት በጣም በትልቅ ደስታ ነው የተቀበልኩት። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እኔ በጣም ነው የገረመኝ። ታጭቼ ብገኝ እንኳን የሚያስደንቀኝ ነበረ። ተመርጬ ስለተነገረኝ በጣም ነው የማመሰግነው። በጣም እግዚአብሔር ያክብርልኝ። ፍቅራችሁ እንዲሁ አክብሮታችሁ ስለሆነ በእኔና በወገኖቼ ስም እንዲሁም በዚህ ሁሉ ደስ በሚላቸው የኢትዮጵያውያን ስም ከልቤ በጣም አመሰግናለሁ። እግዚአብሔር ሕይወታችሁን ይባርከው። የኢትዮጵያ ዛሬ ያሉትን ተማሪዎች እንዲሁም የወደፊቱን ሁሉ እግዚአብሔር ይባርክ። ሀገራችንን መንፈስ ቅዱስ ይጠብቅልን። ያስቸግራል ለመግለጽ ደስታዬ። በጣም አመሰግናለሁ። በጣም ክብራችሁና ፍቅራችሁ ከልክ ያለፈ ነው። በቃ ለእኔ የሚገባኝ አይደለም፣ ግን ይህን ሁሉ ስላከበራችሁኝ በጣም እግዚአብሔር ይስጥልኝ። በጣም አመሰግናለሁ። የኢትዮጵያን ሕዝብ እግዚአብሔር ይጠብቅልን። ምስጋና በጣም ከፍ ያለ ነው። በአካል ተገኝቼ አንድ ቀን እዛ መጥቼ አያቸዋለሁ። በሰላም ቆዩኝ። ይህንን አጭር መልእክቴን በጣም ይቅር በሉኝ። በደንብ አድርጌ ሌላ ቀን አመሰግናቸዋለሁ። በጣም እግዚአብሔር ይስጥልኝ። እጅጋየሁ ነኝ። ታንክ ዩ።
ቀደም ሲል ያደመጣችሁት የተወዳጇን የታላቋን ድምፃዊት ግጥምና ዜማ ደራሲ እጅጋየሁ ሽባባው ጂጂን ድምጽ ነበረ። አሁን ደግሞ በቀጥታ የስልክ መስመራችን ላይ ጋዜጠኛ በትረ ትጉሃን ጥበቡ በለጠ ከአዲስ አበባ አብሮን አለ። ጥቤ እንዴት ነህ? እንኳን ደስ አለ። እንደምናመቻችሁ እንኳን ደስ አለ። እንደምናመቻችሁ ገዚህ እንኳን አብሮ ደስ አለን። በጣም ደስ የሚል ዝግጅት ነው ዛሬ። አሁንም ዩኒቨርሲቲ ውስጥ የተካሄደ ነህ እንደ ያለኸው አሁን ወደ ባህር ዳር መተን በእጅጋየሁ ሽባባው ጂጂ የክብር ዶክተሬት ስለተሰጣት እዛ መዝናኛ ፕሮግራም ላይ ነው ያለነው። በጋራ ያዘጋጀነው ፕሮግራም ላይ ነው። በጣም ደስ ይላል። እጅጋየሁን ማምጣት ሞክራችሁ ነበረ በዚህ ዝግጅት ላይ እንድትገኝ እና ራሷ እንድትቀበል። እንዴት ነው እስቲ ያለው ስርዓት እና ሂደቱን እስቲ ንገረን። እንግዲህ እጅጋየሁ ሽባባው ወይም ጂጂ በአሁኑ ሰዓት በጣም በጥሩ ሁኔታ ሀገሯ ኢትዮጵያ ለመምጣትና ከሀገሯ ከሚወዳት ህዝብና እሷ ከምትወደው ህዝብ ጋር ለመገናኘት ትልቅ ተስፋ አላት፣ ፍላጎት አላት። ምናልባት በሚቀጥለው አመት 2016 ጅማሮዎች ላይ ወደ ሀገሯ ልትመጣ እንደምትችል ነው የማስበው። አሁን ከሰማኋቸው ከቤተሰብም እንደዚህ ካረጋገጥኩት ጉዳይ አንጻር ዛሬ ደግሞ የተደረገው ይህ ከፍተኛ የሆነ ዝግጅት እሷን የበለጠ የሚያነቃቃት ከሀገሯ ኢትዮጵያ ህዝብ ጋር እንድትገናኝ የሚያደርጋትም ስለሆነ በጣም ጥሩ ዝግጅት ሆኗል። ትመጣለች ብዬ ነው እንግዲህ ተስፋ የማደርገው። ጥቤ መቼም አንተ ለረጅም ዓመት አንተ የእጅጋየሁን ስራዎች ስታጠና ኖረሃል፣ በእሷ ላይ ስትጽፍ ኖረሃል። ለመሆኑ እጅጋየሁ ለአንተ በኢትዮጵያ ዘመናዊ የኪነ ጥበብ የሙዚቃ ታሪክ ውስጥ ምን አይነት ቦታ ነው ያላት? እንዴት ነው የምትገልጻት? እጅጋየሁ ሽባባው በኢትዮጵያ ሙዚቃ ውስጥ እናስቀምጣት ቦታ ከኢትዮጵያ ያለፈ ወደ አፍሪካ ደረጃ እና ከዛ በላይ በዓለም አቀፍ ደረጃ የምትቀመጥ ድምፃዊት መሆኗን ልዩ ልዩ የሙዚቃ ሊቃውንት ያረጋገጡት ጉዳይ ነው። ለምሳሌ በተደጋጋሚ በሷ ህይወትና ስራዎች ላይ ዶክሜንተሪዎችን የሰራው ትልቁ የቴሌቪዥን ጣቢያ ሲኤንኤን የአፍሪካ ላይ ያለች የምታንጸባረቀው ሰብ ራይዚንግ ስታር እያለ አፍሪካን ራይዚንግ ስታር እያለ ሰርቷታል። ከዚህ ውጭ ሌሎችም እንደ ቢቢሲ ያሉ ሬዲዮ ጣቢያዎች፣ ቴሌቪዥን ጣቢያዎች ሁሉ እና በተለያዩ ዓለማት ያሉ በኒውዮርክ ታይምስን ጨምሮ በእጅጋየሁ ሽባባው ሙዚቃዎች ላይ ሲሰሩ ምንድን ነው የሚሉት? ኢትዮጵያዊት ብቻ ብለው አይደለም ያቆሙት፣ የአፍሪካ ሙዚቃ ሰሪ እያሉ ያቀረቧት እና እዛ ላይ ደግሞ አስተያየት የሚሰጡት ትልልቅ የሙዚቃ ባለሙያዎች ናቸው እና ይሄ የሚያሳየው እጅጋየሁ ሽባባው ሙዚቃዋ ከኢትዮጵያ ምድር አልፎ በዓለም አቀፍ ደረጃ ላይ የተቀመጠ እንደሆነና ይህም ደግሞ አብዛኛው ወደ 98-99% ከኢትዮጵያ ታሪክ ለምሳሌ ከመንዙማው ከወሎዮች መንዙማ የወሰደቻቸው ቅላጼዎች አሉ። መንዙማ እንደምታወቀው የምስጋና፣ የአምልኮት፣ የምረቃ ስነስርዓት ያለው በጣም ተስረቅራቂ ድምፅ ያለው የወሎዮች ስልት ነው። በእስልምና ሃይማኖት ውስጥ ያለ ነው። ከዛ የወሰደችው ስልት አለ። ከዛ ውጭ እንደገና በተለይ ከአሚናዎች ደግሞ የሚባሉ ሌሊት 7 ሰዓት 8 ሰዓት 9 ሰዓት በየቤቱ እየበሩ የሚለምኑ በተሰቅራቂ ድምፅ እያሞገሱ ታሪክ እየነገሩ የዛም ቤት አባወራ ማወራ እያነሱ እያሞጋገሱ
የሚለምኑ ናቸው በዜማ ነው እና ያንን ስም በአሚናዎች ወስዳለን። እንደገና ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉባኤ ቃና የሚባለውን ስልት ወስዳ እነዚህን እያዋሃደች ሙዚቃዎቿ ላይ በተለይ በአራቱ ቅኝቶች ውስጥ አስገብታ ሌላ ቅርጽ ሰጥታው ነው በዓለም አቀፍ ደረጃ የኢትዮጵያ ታሪክ ባህል እንዲታወቅ ያደረገችውና የእሷንም ስምና ዝና ወደ ላይ አወጡ ካመጠቁ አሰራሮቿ እነዚህ የኢትዮጵያ አሻራ ያላቸውን ጉዳዮች ይዛ ወደ ሙዚቃ በመግባቷ ነውና እጅጋየሁ ሲባባው በጣም ትልቅ ድምፃዊት በተለይ የኢትዮጵያን ታሪክ ጀግንነት፣ መስዋዕትነት አድዋን መጥቀስ ይቻላል። አድዋ ላይ ትላልቁ ሰዎች ሰው ሊኖር ሰው ሞቶ እያለች የምታስታውሳቸው ታላላቅ ኢትዮጵያውያን ጀግኖችን እንደዚሁም ደግሞ ከዛም በመቀጠል የአባይ ጉዳይ ረጅሙ ወንዝ ከ6 ኪሎ ሜትር ሄሎ ጥቤ የሚተዳደርበት ከዛም ማሰ አብላይ በመረጠና ፍቅር ሲሰሩ መሆኑ አንጻር ሄሎ አባይን እንደራዳ ወንዝ ያንን ሸረቀው ሄሎ እየተጓዘች ማሳ ሄሎ ጥቤ ቦታ ለወጥክ እንዴ? ትንሽ ተቆራረጠ። ምናልባት ስትንቀሳቀስ መሰለኝ። ቦታ ለውጦ ነው። እሺ፣ ለተፈጠረው የቴክኒክ ስህተት ይቅርታ እንጠይቃለን። አድማጭ ተመልካቾቻችን ተመልሰን እንገናኛለን። እስከዛ ይጅ በፍርሃት እጅግ ተበክሏል። በረሃብ በጥማት ሰውነቴ ዝሏል። እግሬ ያልንቀሳቀስ እጅ አልሰራ ብሏል። ጆሮዬም አልሰማ ዓይኔም አላይ ብሏል። የራበኝ እንጀራው ወይኑ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬ ጭንቀቴ ምንጩ ያልገባቸው፣ ያቺ ሰው ተራበኝ ሲሉኝ ሰማዋቸው። የራበኝ ፍቅር ነው የራበኝ ፍቅር የራበኝ ፍቅር ነው የራበኝ የራበኝ ፍቅር የራበኝ ፍቅር ነው የራበኝ የራበኝ ፍቅር የራበኝ
አድማጭ ተመልካቾቻችን ቅድም በቴክኒክ ምክንያት ተቋርጦ ነበረ። ከጋዜጠኛ ጥበቡ በለጠ ጋር ስለ ጂጂ የክብር ዶክትሬት ሽልማት በእንጅባራ ዩኒቨርሲቲ ዛሬ ስለተሰጣት ሽልማት እያወራን ነበረ። ስለ ጂጂ እየነገርከን ነበረ ጥቤ። በተለያዩ በአድዋ ላይ በአባይ ላይ ሰራቻቸው ስራዎች ምን ያህል ታላላቅ እንደሆኑ እየገለጽክልን ነበር። እስቲ ቀጥልልን። እሺ እንግዲህ አባይ የተሰኘውን ሌላን ዘመኗን ትተዋል። ብዙ መጽሐፍትን አንብባለች። ታላላቅ የአባይ ላይ የተጻፉ ድርሰቶችን ጨምሮ አንብባል። ከዚያም ጸጋዬ ገብረመድኅን አይነት ገጣሚያን ወይም ባለቅኔዎች አባይ የሌለውን የእሱንም ግጥምን ትልቅ ስነ ግጥም ዓለምን ጸጋዬ ራሱ ተገጠማቸው ግጥሞች ፍቅር እንደሚባለው አባይ ማስተርፒስ የሚባል ነው። ያንን አንብባ በጣም በሱ እንደተመሰጠች ከዚያም የራሷን ነው አባይ እጅግ በሚገርም ሁኔታ ያገኘችበት ሙዚቃ ነው። ይህ ዘፈን ዓለም የእሷም እንደዚያው በከፍታ ደረጃ የጸጋዬ በግጥም ደረጃ በከፍታ የተቀመጡ ናቸው። አባይም እንደ ፍቅር ከራሳችን ጋር እንዲዋሃድ በስሜት እንዲዋሃድ በታሪክ እንዲዋሃድ በማንነት እንዲዋሃድ አድርጋ ራሮቿን የደንበተችበት አለ። የበረሃው ፊታ እያደግ በረሃን እንደሚያበላ እንደገና በረሃ ውስጥ እንደሚገባ የደንበተችበትን ተፈነዋል። እዛ ውጭ ኢትዮጵያ የተዛባው ናፈቀኝ የሚያደግ ጨዋታ የምትለው ሌላው በቃ ወደር የማይገኝነት ለሷም በመሰረቻቸው እንዴት እንደ ማስተርፒስ ስራ በጣም አንድ ስራ በጣም የሰራው ዘፈና የኛ ቤት ጨዋታን ያስተገለጋለች ወንድሞቿ ቤተሰቧን የት ወንድሞቿን አጎቶቿን አካባቢዋን ልታስታውስበት በናፍቆት የምታዜመው እጅግ የሚገርም ዜማ። በዛው ብዙ ስልቶች አሉ። ያዘፋፈን ስልቶቿ ኢትዮጵያዊ ናቸው። ስልቶቿ ዜማ በቅላጤታቸው የቀረቡበት መንገድ ዘፈና እና ያ ዘፈና በልዩ ልዩ ቦታዎች ሲቀርብ ቆይቷል። ትልልቅ መድረኮች ላይ ሁሉ ልትጠራ የነበረች ናት ጊዜ ከዛ ውስጥ እንደና አንጀሊና ጆሊ የመሳሰሉ የፊልም ሰዎች በማጀቢያነት በተሰሯቸው ፊልሞች ላይ የጂጂ ዘፈኖች ነበሩ። በሌሎችም የተለያዩ ዜናዎች ላይ ብዙ የመድረክ እንቁ ነበረች እና ይህ በአፍሪካ ምድር እንደ ክስተት የምትታይ ድምፃዊትን የእንጅባራ ዩኒቨርሲቲ እንግሊዝና እንድናውቃት ትውልድ በስርዓት ታሪኳን ወገዋን እንዲወት እና የእሷንን ፈለግ እንዲከተል በማድረግ ይህንን የክብር ዶክተሬት ዲግሪ አሰጣጥ ስነ ስርዓት አዘጋጅተን ዛሬ በድምቀት የተከናወነበት ሁኔታ ነው። በጣም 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 የሚያስደስት ነው። መቼም ሶሲ ጥቤ እንደው ሰው መቼም ስለ ጂጂ ሲነሳ አንድ ነገር መስማት ይፈልጋልና አሁን በምን ሁኔታ ላይ ነው ያለችው መጠየቅ እንችላለን? የሰማኸው ነገር ካለ? እኔ እዚህም ዛሬ የላከችው መልዕክት አለ። እሱን መልዕክቱ አለ። ዋው ድምጿ በጣም ደስ ይላል። መልዕክቷ ላይ ሰማ ነው። አሁን አሰምቼው ሰማ ነው። ከዚህ ሁኔታ ያው መልዕክቷ ላይ እንዳለችው ነው። በጣም የሆነ ሰላማዊ እና ጤነኛ ህይወት ውስጥ እንዳለች ወደ ሀገሯ ኢትዮጵያን የምትመጣው ስለዚህ ህዝቧን ለማየት ቀጣይ ስራዎቿን ለማሰብ ነው። ስለዚህ ብዙ ሰላማዊ ህይወት ውስጥ እንዳለች ነው መልዕክቷ የሚያረጋግጥ። እሺ
ጥቤ እንግዲህ የድምጹም ሁኔታ በጣም ከባድ ነው፣ የተቆራረጠ ነው። ምናልባት በሌላ መንገድ አንተም አዲስ አበባ ከተመለስክ በኋላ ለመገናኘት እንሞክራለን። ተጨማሪ መረጃ ካለም ትነግረናለህ። ነገር ግን በዚህ የደስታ ቀን አብረን ስለሆንክ ይሄን መረጃ ስላካፈልከን በጣም አድርገን ነው የምናመሰግነው። በድጋሚ ለአንተም ለመላ ኢትዮጵያውያንና ኢትዮጵያን ለሚወዱ የጂጂ አድናቂዎች ለሆኑ ሁሉ እንኳን ደስ አላችሁ ለማለት እንወዳለን፣ ለቤተሰቦቿም ጭምር እንኳን አብረው ደስ ያለን። እኛም ያው ተስፋ ነው ዛሬ ያለነው የእናና ያለነው ይህም ዝግጅት አጥበን የመጣው ዛሬ ከሌላ ያሁን ምሽቱ ልጃት ያለችው አግኝት ስለዚህ ነው ተወሰደታን ተስተመጥተው ያለው የተከተለው ፎቶና ደግሞ ይህንን ታሪክ ላይ ስላደረሳችሁ እናንተም ትልቅ ምስጋና የሚገባችሁ ናችሁ። እንመሰግናለን። እኛም በጣም እናመሰግናለን። ጥብዬ መልካም ምሽት ይሁንላችሁ። መልካም ምሽት። አሜን። የተከበራችሁ አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት የአዲስ ቅኝትን የቀጥታ የሬዲዮ ስርጭት በዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ነው። አሁንም ከኛ ጋራ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ሀሳብ ካላችሁ፣ አስተያየት ካላችሁ በኮሜንቱ ላይ እንድታሰፍሩ እንጋብዛችኋለን። አሁን ወደ ቅድም ወደ አቋረጥኩት ሙዚቃ ልሄድና የጂጂን ሙዚቃ ልቀጥለው አይደል? እሺ። በቀጥታ ስርጭት ላይ እያለን የፌስቡክ ገጻችን በሆነ ቴክኒካል ችግር ምክንያት ተቋርጦ ነበረ። መልሰን ቀጥለነዋል። ፌስቡክ ላይ ያላችሁ በፌስቡክ የምትከታተሉን አድማጭ ተመልካቾቻችን ድጋሚ የገባውን የላይቭ ቻናል እንድትቀላቀሉና አድመጣችሁን እንድትቀጥሉ እንጋብዛለን። ከዚህ በኋላም እንግዶች አሉን። በታዋቂዋ የፊልም ዳይሬክተርና ጸሐፊ ታምረ ማርያም ዳዊት ስለ እህቷና ከካናዳ ኢትዮጵያ ሄዳ ኢሃፓን ተቀላቅላ በአሲምባ ጠፍታ ስለቀረችው እህቷ ታላቅ እህቷ የሰራችውን ፋይንዲንግ ሳሊ የተሰኘ ፊልም ሰሞኑን በቅዳሜ ዕለት በዚህ በቶሮንቶ የዶክሜንተሪ ሲኒማ በሆነው በሆት ዶግ ሲኒማ ብሉር እና ባትረስ ላይ ይታያል። ስለዚሁ ከእሷ ጋር የምናደርገው ቆይታ ይኖራል። በደቂቃዎች ውስጥ እንድትከታተሉን በአክብሮት እንጋብዛለን። አንድ ጊዜ ሳሚ ከመሄድሽ በፊት የልቤ ተስፋ የደስታዬ ስሜት የአይኔ ማረፊያ ውዲቷ ወይዘሪት ትናፍቀኛለሽ እንደ እሑድ ሌሊት። አሁን ገና ገባኝ ፍቅርሽ ሲዋደኝ የፍቅር ሰመመን የደስታ ጮራ እንደ ሴት አንበሳ ግርማሽ የሚያስፈራ ሰላምና ጤና ይሁን ካንቺ ጋራ ሰላምና ጤና ይሁን ካንቺ ጋራ አሁን ገና ገባኝ ፍቅርሽ ሲዋሃደኝ አሁን ገና ገባኝ ፍቅርሽ ሲዋደኝ ገና ገባኝ Take me in
your arms and never let me go. Whisper to me softly with the moon's love. Hold me close and tell me what I want to know. Say to me gently, let the sweet and flow. Come a little closer, make love to me. Great Tasfaye Sahalu, Ababa Tasfaye Sahalu, one of the prominent actors and singers, and he's a multi-talented professional. He died recently, and I hope Tamra, welcome to New Perspective. Do you like the music? Have you Yes, listened to it before? that was a wonderful introduction or welcoming. Okay, so yeah, so welcome to our studio or to our live show, New Perspective አዲስቅኝት. How's your time in Toronto now? It's good. I was trying to remember when we last spoke. It must have been at least 2 years ago. Wow, it was during that tough time during the pandemic. So it's 2 years ago. So have you traveled all over the world since then? A bit, but it's been for work, so it wasn't really for relaxation. But I went to South Africa, to Ethiopia, to Tanzania, and a few times into Europe. I'm probably flying too much. I'm kind of missing the pandemic time when I was just at home. Oh yes. So when you travel, you exhibit your film as well, or just? Some of them were for film screenings, but I mean, most of the film screenings happened virtually during the pandemic. Yeah. I went to Boston University earlier in the spring to do a presentation for the Ethiopian community, which was really wonderful. Because I think, when we make films that are about our own stories, we need to watch them together so that we can have a discussion. So that's why I'm happy to do this screening in Toronto for that exact purpose. Yeah. Nice to meet you, Tamara. This is Susana. Yes, nice to meet you as well. Yeah. Why is it so important to make a documentary about your late sister, Sally? So Sally is my aunt. She's an aunt that I didn't even know existed. And I think, for me, filmmaking, no matter what the topic, is often to remind people about moments in our history, to introduce people to specific conversations or discussions, or to look at, especially through my own filmmaking, often different historical or social justice issues. So for me, with Finding Sally, it was really realizing that I didn't know what happened to my own family during the Red Terror in the 1970s. And that meant that other people, younger people, as my grandmother would say, although I'm in my mid-40s, but let's say, people 50 and under who maybe weren't alive at that period don't know, because we internalize things that are painful and difficult and we don't talk about them. And I think when we don't talk about our past, we end up carrying baggage or trauma with us. And so that's really why I made the film. I realized I'm not the only person who doesn't know about this history in our country, and we need to know about it. If we don't know where we've been, it's hard to know where we're going. That's really interesting. Our role model, Professor Haile Gerima of Howard University, he was speaking a lot about this issue. Ethiopians have suffered a lot since the Second World War, since the invasion of the Italians. So many things happened in that country. The Italians used the bomb, the bomb that it was prohibited not to be used in the world, but Ethiopians were suffering from that trauma for a long time. And after that, we have been through the Red Terror, and we never get a kind of treatment to settle to our historical traumas. So do you think film can play a good role to reconcile with ourselves and to see our past and to make our future better? I mean, I think for me, good filmmaking is a mirror that you hold up to society. So whether it's a mirror that's reflecting the 1930s and the Italian occupation,
or the 70s or even contemporary Ethiopia, it's a reflection and a sort of way to memorialize those feelings and those experiences. And I think when we don't do that, things get lost. And for me, it's really the aim with this film was to start a conversation. And the amount of young people who've seen the film and written to me and said, I'm going to ask my parents or my aunt or my grandmother what happened to our family, or people who saying I used the film to get them to talk to me, or even, the reverse from elders seeing the film and deciding like I should tell the younger generation in my own family about what happened to me, what I saw in our neighborhood, what I went through. So to me, that's the best output, is to kickstart that dialogue. That's interesting. Can you tell us the challenge and the happy moments of your time when you are shooting or producing this interesting film? I think, any filmmaker you ask, no matter if it's someone doing a small budget film like what I did, or someone working with millions of dollars, the challenge is always raising the money. Yeah. Because when you get money, it comes with a lot of ties and strings and requirements. And it's also, it's mostly not grants. It's money that you have to pay back if and when the film starts to make money. So, I think as much as it's important for us to make art and tell our stories, it's not a good career if you want to make money. I mean, I have to do other things to afford to live, but I think it's important to make this art because it's beneficial to a wider group. So that was the challenge. You asked also what was the joy? The joy, exactly. Yeah, because there is always these two things coming together. I think the joy is actually been we had a screening also recently in Winnipeg for Ethiopian and Eritrean community members. And I think for me, the joy is getting to watch the film with community and people saying, I've never seen our history in a film. I don't see people who look like me representing the experiences of my country and community, and I feel seen. So for me, that's the joy. Interesting. So see, you have some. You are planning to show it this Saturday. This Sunday. So the film is screening in Toronto on Sunday at 7:30 at the Hot Docs Cinema at Bloor and Bathurst. Because, the film originally premiered during Hot Docs, but because of COVID, all the screenings went online. So the film premiered on the CBC as part of a program called Hot Docs at Home. But now, we're really lucky that Hot Docs has programmed the film again as part of their summer lineup. And I think it's, really just a good opportunity for community members to come and sit together and watch. Do you think we're going to see it in the festival as well, in the Hot Dog Festival? Well, it was already in the festival back in 2020, right? But that's when it was virtual. Yeah. So I mean, are you planning to bring it in person again, or? No, I mean, this is what we're doing right now, is these sort of targeted in-person screenings, specifically trying to do them for Ethiopian and Eritrean audiences, because the festival run is, for the most part, completed at this point. Do you think the story of Sally is resonating to our reality today? And do you think the message that you want to give us is touching the life of Ethiopians, both at home and abroad? I mean, I think this is sort of similar to your earlier comment about like what happened under the Italians, what happened in the 70s, in the 80s. Like, it's just this continuous cycle. So I think a lot of things resonate. I think, I don't want to give away the ending of the film, but that's sort of something I talk about at the end in terms of, what would Sally be doing if she was alive today? How would she fit into today's Ethiopia, and how do the goals and vision of young people like her in the 70s align with the goals and visions and hopes of young people today? And I think certainly there's parallels. That's really amazing. She is one of the
the courageous young people who we lost in those tragic times, and but you gave her, a life again. So that's really, we really appreciate what you did. And as a director, what do you want us to take at the end of the exhibition next Sunday? And especially the Ethiopian community, there are so many people who know Sally in person and who went to the fields, to fight against the dictatorial regime then. And what do you want them to take from you? Maybe before I answer that question, one of the other joys was the amount of people who write me, call me, come up to me at screenings because they knew Sally, because she was their teacher. I found some of her old boyfriends who watched the film and reached out to me, people who were her comrades. So I think that's, always been nice, because there's constantly more people being unearthed and found. I think what do we take from it? I think sometimes we just have to sit and reflect, and I hope that we discuss, because I think, this is a film about my family and my family's secrets. But a lot of families have secrets, and sometimes we think keeping secrets is good, but actually it isn't always. And I think it's about having that internal discussion within our homes and then within the community are the things that would sort of, for me, be the foundation of being able to have better conversations that are more fruitful at a national level. I hope so. It will create that conversation, especially this is a city that so many EPRP former members were living. So I hope they will join you on Sunday. And do you expect any conversation on the exhibition day, or? Yeah, so there's a Q&A after the film. Yeah. So yeah, I think that's also important. And then I'll hang out as long as I have to talk to anyone else who wants to chat. What's the most, surprising findings that you get when you were shooting in Ethiopia, following her route, to Asimba? I think the thing that was most surprising was when we were in Asimba, the amount of people in the village that came up to me and said that I looked like Sally or thought that I was her relative, which I, from looking at her, don't make that connection myself. So that was a little bit eerie. But also the fact that, she hadn't been there in over 40 years and they remembered her. It's not like she left behind photos, right? So I think that was the most peculiar. The other thing that there's a sequence at the end of the film when we're in Asimba and the family is together, just sort of trying to have a resolution. And on that day, we were in a churchyard. And it hadn't rained in weeks. It should have been raining at that time of year. And, the land was really, really dry. And after that ceremony was done with the priest, it started to rain. And the villagers came out and the children came out and they were singing. And they said, this is because of the work that you guys were doing here. I'm not super religious. Yeah. So I don't look at that from a Christian perspective, but I think something aligned. So, those were the most weird or good or memorable occurrences, I think. That's really amazing. Do you think these days there are people who can take that courageous decision like Sally did, when they see injustice and when they see, behavior, in any part of the world? She's very courageous, by doing that. So, but do you think we have that kind of youth alive, both in Ethiopia and abroad? It's interesting because when I started making the film in 2010 or 2011, and it was my grandmother who really said, this needs to be a full professional film. You need to do this because young people in Ethiopia
don't understand the passion and the courage to make their country better that Sally and her peers had. And she said, you have to make this film so that young people can understand that they can play a role in their future. Now, she didn't mean that everyone should take up arms, but I think it was, more about not being apathetic and seeing yourself as part of a process of bringing and seeding the change that you want to see in the country. Certainly, we were filming mostly through 2016 to 2018. There was a lot of unrest in the country at that point. It became, I would say, a little bit freaky that things that I was researching about the Red Terror and the Derg, about disappearances and arrests, were mirroring what was happening in the country. Uprisings that happened in the 70s that were happening at that same time. So I think that's just sort of more of the cycle and the loop. And I think certainly we can and we should demand the change that we want to see. But I think hopefully, 40 years later, we can find more peaceful means to engage in dialogue and to achieve those things. That's really very interesting. I hope our community, Ethiopians and Eritreans living around the GTA, will join you on Sunday and watch this very interesting and historical film. We are very happy to have you live on our show. And tell us about the time and the details about Sunday. Sure. And I hope that both of you will be able to come out. But the film Finding Sally is screening on Sunday, July 23rd at 7:30 p.m. at the Hot Dog Cinema, which is on the corner of Bloor and Bathurst in downtown Toronto. Thank you so very much. I hope everybody get the message, and thank you for joining us. Have a good afternoon. Your time. Thank you. Bye. So, ነገር ወዲያ ወዲህ ሆነና ቸገረኝ ከአንቺ የተለየ ምን ሐሳብ ነበረኝ ፍጹም ጥሩ አይደለም የሰው ወሬ አትስሚ ስለ እግዚአብሔር ብለሽ በፍቅር አትለግሚ
ችላት በይ እባክሽን ቶሎ ስወድሽ ሳፈቅርሽ እንደዚያ ያየሽ በሰው ወሬ ናዳ ምነው በረገግሽ በጆሮሽ ብትሰሚ ፊቴን ሳላጠቅመው ፍቅርና ጓደኝነት ገጣሚ ኤሚሊ ብሮንቴ ተርጓሚ ገዛኸኝ መኮንን ፍቅርና ጓደኝነት ፍቅር እኮ እንደ ዱር ጽጌረዳ ነው በአጋም በእሾህ እንደታጠረ ጓደኝነት ደግሞ ቅዱስ ዛፍ ነው በእምነት እንደተሞሸረ እሾህማው ጽጌረዳ ሲያብብ ቅዱሱ ዛፍ ከል ይለብሳል ጥያቄው ግን እሱ ላይ ነው የትኛው ሁሌም ያብባል የዱር ጽጌረዳ ውበት የመፍካት የማስጎምሸቱ በጸደይ ወራት ይገኛል መዓዛ ጠረኑ አልፎ እስከ በጋ ወራት ይዘልቃል ሰማይ ምድሩ በሽታው በጠረኑ ይታወዳል ሆኖም ክረምት በገባ ጊዜና ከቶ ማን ያስታውሰዋል እናም ይሄኔ ይጀምራል የሞኝ አበባ ቅናት የቅዱሱ ዛፍ ሞገስም በክረምቱ ጨለማ ይገለጣል ተሰውሮ የነበረ ውበቱም በመከራው ይለመልማል ፍቅርና ጓደኝነት በጣም አሪፍ ግጥም ነው ኤሚሊ ብሮንቴ እንግዲህ ከክላሲክ የገጣሚዎች መካከል የምትጠቀሰው ከነ ጄን ኦስቲን ከነ ቶማስ ሃርዲ እና እነዚህ ከመሳሰሉት መካከል የምትጠቀስ ገጣሚ ነች ኤሚሊ ብሮንቴ ምናልባት ምንድነው በእኛ ሀገር ከእሷ ስራዎች ከተተረጎሙት መካከል አንድ መጽሐፍ የተተረጎመላት ያለ ይመስለኛል ግን በጣም የታወቀች ገጣሚ ነች ይሄ ፍቅርና ጓደኝነት የሚለው ግጥሟ ደግሞ አንቺም ወደሽዋል በጣም እኔም በጣም ወድጄዋለሁ ደግመ ቶሎ ታርጎ ተቀብያለሁ እኔ ግጥም በጣም ነው የምወደው አይ እንዲያበረታች ካገኘውማ አለማለስም ያው ጽፋለሁ አበረታታለሁ ጽፋለሁ ስል ከተረጎምክ ጽፍልሃለሁ ማለት ነው ትልቁ ችግር መጻፍ ነው ብዬ በጣም ደስ ይለኛል ሶሲ በጣም ደስ ይለኛል አመሰግናለሁ ለኦፈሩ ፕሮግራማችን ቀጥሏል እንግዲህ የተለያዩ ዝግጅቶችን ወደ እናንተ እያደረስን ከዚህ ከዳንዳስ ስትሪት ኢስት 585 ከሚገኘው ስቱዲዮአችን በቀጥታ በአይሃርት ሬዲዮ እና በሬጀንት ሬዲዮ ላይ ወደ እናንተ የምናደርሰውን ዝግጅት ቀጥለናል በፌስቡክ በዩቲዩብ በሊንክዲን እና በሌሎችም የሶሻል ሚዲያ አማራጮቻችን የምትከታተሉንም እንደዚሁ ፕሮግራሞቻችንን እንደወደዳችኋቸው ተስፋ እናደርጋለን የፌስቡክ ገጻችን ለተወሰነ ደቂቃ ተቋርጦ ነበረ እንግዲህ በምን ምክንያት እንደተቋረጠ በኋላ ላይ አጥንተን እናሳውቃችኋለን ለማንኛውም ግን አሁን ድጋሚ ተቀጥሏል ድጋሚ ጆይን አድርጋችሁ ለምታዳምጡን ቀደም ሲል ያቀረብናት የፋይንዲንግ ሳሊ የተባለውንና ከካናዳ ድረስ ኢትዮጵያ በመሄድ በ1970ዎቹ የተካሄደውን የኢሃፓ የትጥቅ ትግል አሲምባ ድረስ በመሄድ ከፍቅረኛዋ ጋር አስገራሚ ታሪክ እና ጀብዱ የፈጸመችውን የሰላማዊት ዳዊትን ታሪክ በተመለከተ ነው ይሄ ፊልም እንግዲህ በኮቪድ ጊዜ ስለነበረ የተለቀቀው ሪሊዙ በቶሮንቶ የዶክሜንተሪ ሲኒማ ሆት ዶክስ አማካኝነት በኦንላይን ነበረ ቨርቹዋሊ ነበር የታየው በዚህ የተነሳ ሰዎች በአካል ሊያዩት አልቻሉም እና
ይሄው ሆት ዶግ ሲኒማ እንግዲህ ለመጀመሪያ ጊዜ በቶሮንቶና አካባቢው ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን ሊያቀርበው ወስኗል። የሚቀጥለው እሁድ ጁላይ 23 ከ7 ፒኤም ጀምሮ ብሉርና ባትረስ ላይ በሚገኘው የሆት ዶግ ሲኒማ ይታያል። በዛ ተገኝታችሁ አስተያየት በመስጠት ከፊልሙ በኋላ በሚኖረው የኪውኤንኤ ወይም ጥያቄና መልስ ዝግጅት ላይ ከዳይሬክተሯ ጋር ዝርዝር ጉዳዮችን ለመወያየት እድል ታገኛላችሁ። እንድታዩ ተጋብዛችኋል ማለት ነው። እንግዲህ ቀጥሎ ደግሞ የቀሩንን አንድ ሁለት እንግዶችም ሊኖሩን ይችላሉ። ከዚህ በተረፉን ሰዓቶች እንሞክራለን። ሶሲ ሌሎች ጉዳዮች ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ሰብስክራይብ አድርጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ በአክብሮት እንጋብዛችኋለን። ዌብሳይታችን www.አዲስቅኝት.new perspective ዛሬ ስንት ጊዜ ነው የተሳሳትኩት? አዲስ ፐርስፔክቲቭ ሚዲያችን አዲስ ቅኝት ኒው ፐርስፔክቲቭ ይባላል። ዌብሳይታችን www.addisperspective.com ይባላል። እንዲሁም ደግሞ በአፕ ልታገኙን ለምትፈልጉ አፓችን አፕል ለምትጠቀሙ ወይም የአይኦኤስ ሲስተምን ለምትጠቀሙ ኒው ፐርስፔክቲቭ ብላችሁ አፕል ስቶር ላይ ጉግል ማነው ሰርች ብታረጉ አፓችንን ታገኛላችሁ። አንድሮይድ ስልኮች ለምትጠቀሙም ኒው ፐርስፔክቲቭ ብላችሁ ፕሌይ ስቶር ላይ ፈልጉን ታገኛላችሁ። በአጭሩ በስልካችሁ ዌብሳይታችንንም እንደዚሁም የዩቲዩብ ቻናላችንና በቅርቡ ይፋ የምናደርገውን የኦንላይን ሾፓችንን ወይም ኦንላይን ስቶራችንን ታገኛላችሁ። በኦንላይን ስቶሮቻችን መጽሐፍቶችን፣ የተለያዩ ቁሳቁሶችን፣ መርቻንዳይዞችን እና እንደዚሁም በቅርቡ በመስከረም ወር የሚወጣውን የአዲስ ፐርስፔክቲቭ መጽሔት ታገኛላችሁ ማለት ነው። አዲስ ፐርስፔክቲቭ መጽሔት በአመት 2 ጊዜ በኢትዮጵያውያን አዲስ አመት ሴፕቴምበር ላይ እና በፈረንጆች አዲስ አመት በይፋ ይታተማል። ይህንን መጽሔት እንግዲህ ስፖንሰር በማድረግ ማስታወቂያዎቻችሁን በማስነገር አብራችሁን እንድትሰሩ በዚህ አጋጣሚ ግብዣችንን እናቀርባለን። የማስታወቂያ ጥያቄዎች፣ የስፖንሰርሺፕ ጥያቄዎች ካሏችሁ ይህንን ጉዳይ ለምታስተባብረው ቮለንተሪያችን ምስራቅ ከበደ 437-264-7575 ላይ በመደወል ምስራቅን ስለ ማስታወቂያ ፍላጎታችሁ ልትነግሯት ትችላላችሁ። ያለውን ፓኬጅ እሷ አደርሳችኋለች። ለኛም ልትደውሉልን ትችላላችሁ 647-761-725 ላይ 7252 እንደዚሁም 437-241-2721 ላይ በመደወል ያሏችሁን ጥያቄዎች ልታደርሱን ትችላላችሁ ማለት ነው። ቀደም ሲል እንግዲህ በመግቢያችን ዶክተር ይርጋ ገላው ከአዲስ ቅኝት ጋር ቆይታ ባደረገበት ጊዜ ስለ ምዕራቡ ዓለም ሁኔታ ተናግሮ ነበር። ወደ በኋላ እናቀርብላችኋለን ብለን ነበረ። እሱን እናስደምጥና ወደ ሌሎቹ እናልፋለን። ዩኒቨርሲቲ ማነው ትምህርት ቤት ገብቼ መማር እስከምጀምር ድረስ እኔ ድሃ መሆኔን ኋላ ቀር መሆናችንን በጭራሽ አላቅም ነበር። አንድ ጊዜ ከቤት ወደ ትምህርት ቤት ሲሄድ አንድ መነኩሴ ናቸው መንገድ ላይ ያገኙኝና እየተሯሯጥን እንጫወት ነበር በህንፃ ውስጥና ልጄ ና አሉኝና ይሄ ይታያል አሉኝ። ምንድን ስላቸው ይሄ ይታያል አሉኝ። ወደ ህንፃው እያመለከቱ ምንድነው እሱ ስላቸው አማኑኤል ቤተክርስቲያን መላእክት እዚህ አሉ፣ ሰይፍ ይዘው አካባቢው ይጠብቃሉ። ከዚህ ተምረህ ትልቅ ልትሆን ትችላለህ እንጂ ልትጫወት አይገባም እዚህ የምትመጣው ካሉን በኋላ ከዛ ቀን ጀምሮ ከኔ ውጪ ያለው ዓለም የተፈጥሮ ሀብት ድንጋይ፣ ቅርስ ሳይሆን ታሪክ ያለበት ህይወት ያለበት የሰውን ህይወት ማነጽ መቀየር የሚችል ክብር ያለው ነገር ነው የሚለው ነገር ውስጥ ስላደረ ነው ወደ ቅድም ወደ ጠቀስካቸው የቤተክርስቲያን ትምህርቶች አባቶች ወዘተ መሄድ የጀመርኩት። ይሄን ሁሉ ዘመን ከተሻገርን በኋላ አሁንም ድረስ ያገኘሁት ምንድነው እኛም የኢትዮጵያ ዘመናዊ ተብለን የምንጠራው ምሁራን አልተገለጠልንም እንጂ በእጃችን አይተን ማነው ዳሰን በአይናችን አይተን የምናምነውን ነገር ሳይሆን አለ ብለን የምናስበውን ነገር አምነን ነው ምዕራባውያንን የምንከተል እና የኛን የእምነት አማልክት ብለን እንውሰደውና የኛን የእምነት ምንጮች ከኢትዮጵያ ወደ ምዕራባዊነት ነው እንጂ የቀየር ነው አማኝነታችን ተከታይነታችን አልተቀየረም። ስለዚህ በዚህ መንገድ
እንዳስብ ረድቶኛል ከዛ አካባቢ የመጣው መሆኔ። የሚገርም ነው በጣም። እና ይሄንን ስታስብ ከዚህ አይነት ምንጭ ከመውጣትህን ስታስብ ዛሬ ደግሞ ፕሮፌሰር ነህ፣ በጣም ብዙ ተማሪዎችን ታስተምራለህ። በምዕራቡ ዓለም ነው ያለው እና ትምህርት ደግሞ ፍልስፍና አለው። አንድ ፊሎሶፈርም ጠቅሰዋል፣ አንተ የምታስተምረው የእሱን ተማሪዎችን ማሳተፍ አለበት በሚለው የዛ ሰው ፍልስፍና መሰረት ነው ብለው ነው ሽልማቱ ጽሁፍ ላይ የጠቀሱት። እና ፍልስፍና ነው ትምህርት በዚህ ዓለም እና ጥያቄም ነው። ከፍልስፍና ጥያቄዎችም አንዱ ነው፣ መሰረታዊ ጥያቄ ነው። ምንድነው የምትሉት? ኤፒስቴሞሎጂ ምንድነው? ስለዚህ የትምህርት ፍልስፍና በእኛ ሀገር አለን ወይ? የእኛ ሀገር የትምህርት ፍልስፍና ምንድን ነው? አባ እንዳወቅ ዛሬ ላይ ሆነ ስታስባቸው ምን አይነት የትምህርት ፍልስፍና ነበር የነበራቸው? ያስ ለምንድን ነው ሳይደጎስ ሳይጠረዝ መጽሐፍ ምንችል የራሳችን ፊደል ያለን ከዓለም ሁሉ ቀድመን ፊደል ቀርጸን ብራና አዘጋጅተን የጻፍን ህዝቦች ነን። ለምንድን ነው ትምህርት ፊሎሶፊያችን ሳይጻፍ የቀረው? በጣም መሰረታዊና ጥሩ ጥያቄ ነው የጠየከኝ። አየህ our viewers and listeners, we have a guest on our live phone, and her name is Maria Vostenas. Welcome, Maria, to our show. And we have a big issue to discuss about the community medias and local medias in Canada. Thank you for your time, Maria. This is Susana. Hi, my friends. Thank you so much for having me. Yeah, it's our pleasure. What's going on? Can you tell us about Facebook and Google deal? Absolutely. And it's all very unfortunately, as I'm sure you know, and hopefully your listeners know, the Minister of Canadian Heritage introduced a bill. It actually passed in Parliament, Bill C-18. And this bill is meant to basically have big tech companies like Google and Facebook pay their fair share. They make a lot of money in the Canadian market. They pay no taxes. They pay nothing. They take away ad revenue from community newspapers like yours and mine. And that's leaving us starved, literally starved. And, at the end of the day, third language media is probably one of the most important media out there, because we're helping newer Canadians or even established immigrants in this beautiful country. They're reading in languages that they're more comfortable with. And it's all news that is fact-checked and it's real. And so it's important for us to survive. You are, the executive director of the Ethnic Press and Media Council of Canada, and you are, having so many local medias and community medias in your organization. What's the response of your members towards this situation? Listen, at the end of the day, every single member wants to see their outlet continue and grow. And that includes our brothers and sisters in the media. So there's been no pushback. It's pretty much been, a lot of support within the ethnic media community to see this bill do well and, help us and do well for us. Yeah. I mean, there are some arguments that if the bill is, Facebook and Google are giving better opportunities for local media. Some people argue that. And do you think we are better off with working with Google and Facebook instead of having this new bill? Well, listen, if I would have seen partnerships with Google and Facebook before this bill came through, we would not be in this position. I was speaking with the folks both at Meta and at Google, and there was a lot of talk and no action. So it shows to me that we definitely need this legislation in order to survive. And do you think the legislation will resolve this issue and the companies will accept the deal?
listen, at least with Google, and I've been in conversations with Google, and they're very open. Meta is a completely other story, and they are, as I hate to say, but they are playing games in this situation. So I think that it's going to be good for the entire ecosystem. We are wishing you are now in some kind of family situation. So thank you very much for your time, Maria. Hopefully we'll have time and discuss a lot in the future. You got it. Thank you both. Thank you again. Thank you so much, Maria. Have a good Bye. Okay, bye-bye. ትምህርት ቤት ገብቼ መማር እስከምጀምር ድረስ እኔ ድሃ መሆኔን ኋላ ቀር መሆናችንን በጭራሽ አላቅም ነበር። አንድ ጊዜ ከቤት ወደ ትምህርት ቤት ሲሄድ አንድ መነኩሴ ናቸው መንገድ ላይ ያገኙኝና እየተሯሯጥን እንጫወት ነበር በህንጻ ውስጥና ልጄ ና አሉኝና ይሄ ይታያል አሉኝ። ምንድን ስላቸው ይሄ ይታያል አሉኝ። ወደ ህንጻው ያመለከቱ ምንድነው እሱ ስላቸው አማኑኤል ቤተክርስቲያን መላእክት እዚህ አሉ፣ ሰይፍ ይዘው አካባቢውን ይጠብቃሉ። ከዚህ ተምረህ ትልቅ ልትሆን ትችላለህ እንጂ ልትጫወት አይገባም እዚህ የምትመጣው ካሉን በኋላ ከዛ ቀን ጀምሮ ከኔ ውጪ ያለው ዓለም የተፈጥሮ ሀብት ድንጋይ ቅርስ ሳይሆን ታሪክ ያለበት ህይወት ያለበት የሰውን ህይወት ማነጽ መቀየር የሚችል ክብር ያለው ነገር ነው የሚለው ነገር ውስጥ ስላደረ ነው ወደ ጠቀስካቸው የቤተክርስቲያን ትምህርቶች አባቶች ወዘተ መሄድ የጀመርኩት። ይሄ ሁሉ ዘመን ከተሻገርን በኋላ አሁንም ድረስ ያገኘሁት ምንድነው እኛም የኢትዮጵያ ዘመናዊ ተብለን የምንጠራው ምሁራን አልተገለጠልንም እንጂ በእጃችን አይተን ማነው ዳሰን በአይናችን አይተን የምናምነውን ነገር ሳይሆን አለ ብለን የምናስበውን ነገር አምነን ነው ምዕራባውያንን የምንከተለው እና የኛን የእምነት አማልክት ብለን እንውሰደውና የኛን እውነት የእምነት ምንጮች ከኢትዮጵያ ወደ ምዕራባዊነት ነው እንጂ የቀየርነው አማኝነታችን ተከታይነታችን አልተቀየረም። ስለዚህ በዚህ መንገድ እንዳስብ ረድቶኛል ከዛ አካባቢ የመጣው መሆኔ። የሚገርም ነው በጣም እና ይሄንን ስታስብ ከዚህ አይነት ምንጭ ከመውጣትህን ስታስብ ዛሬ ደግሞ ፕሮፌሰር ነህ፣ በጣም ብዙ ተማሪዎችን ታስተምራለህ፣ በምዕራቡ ዓለም ነው ያለው እና ትምህርት ደግሞ ፍልስፍና አለው። አንድ ፊሎሶፈርም ጠቅሰዋል አንተ የምታስተምረው የእሱን ተማሪዎችን ማሳተፍ አለበት በሚለው የዛ ሰው ፍልስፍና መሰረት ነው ብለው ነው ሽልማቱ ጽሁፍ ላይ የጠቀሱት እና ፍልስፍና ነው ትምህርት በዚህ ዓለም እና ጥያቄም ነው ከፍልስፍና ጥያቄዎችም አንዱ ነው መሰረታዊ ጥያቄ ነው። ምንድነው የምትሉት ኤፒስቴሞሎጂ ምንድነው? ስለዚህ የትምህርት ፍልስፍና በእኛ ሀገር አለን ወይ? የኛ ሀገር የትምህርት ፍልስፍና ምንድነው? አባ እንዳወቅ ዛሬ ላይ ሆነ ስታስባቸው ምን አይነት የትምህርት ፍልስፍና ነበር የነበራቸው? ያስ ለምንድነው ሳይደጎስ ሳይጠረዝ መጽሐፍ ምንችል የራሳችን ፊደል ያለን ከዓለም ሁሉ ቀድመን ፊደል ቀርጸን ብራና አዘጋጅተን የጻፍን ህዝቦች ነን። ለምንድነው ትምህርት ፊሎሶፊያችን ሳይጻፍ የቀረው? በጣም መሰረታዊና ጥሩ ጥያቄ ነው የጠየከኝ። የምዕራቡ ዓለም አሁን ከፍተኛ የሆነ የእውቀት ቀውስ ውስጥ ነው ያለው። አሁን ጊዜው አይበቃንም እንጂ ለማውራት በዩኒቨርሲቲ ውስጥ ያሉ ሰዎች በደንብ እንደሚያውቁት ዛሬ የምናስተምራቸው ትምህርቶች እስከዛሬ ድረስ የተደረሰባቸው ግኝቶች ሁሉ የሰው ልጆችን መሰረታዊ ችግር የሚፈቱ አይደሉም ብዙዎቹ። ይሄ በማህበራዊ ሳይንስ ብቻ ሳይሆን በናቹራል ሳይንስም ጭምር ነው። በዓለም ላይ ያለውን የአየር መዛባት ችግር ማየት እንችላለን፣ የድህነት ችግር ማየት እንችላለን፣ ቴክኖሎጂ የፈጠረውን ችግር ማየት እንችላለን። ፖለቲካ ውስጥ የተፈጠረውን ከፍተኛ የሆነ ቀውስ ፖለቲከኞች ኢኮኖሚን ማኔጅ ማድረግ አቅቷቸው የጥቂት ከበርቴዎች 50 10 100 የማይሞሉ ከበርቴዎች የዓለምን ከ50 እስከ 80% ሀብት በእጃቸው አስገብቶ የሚቀጥሉበትን ስርዓት ማስተካከል አልቻለም ትምህርት። እና አንዱ ግልጽ የሆነው ነገር በዓለም ላይ ዘመናዊ ትምህርት ዘመናዊ ችግሮችን እንኳን መፍታት አልቻለም። እና በጣም አዳዲስ ማህበራዊ ችግሮች በሁሉም ሀገር ውስጥ ተሰራጭተዋል።
እውቀት አሁን ያለው እውቀት ጠቅላላ ማለት አይደለም ሬሌቫንት ያልሆነ ስለሆነ ጉልበትን መሰረት አድርጎ የተሰራ ስለሆነ አሁን ባለው ሁኔታ የካፒታሊዝም ብለን የምንጠራው ወይም በተለያየ ስም የምንጠራው ሲስተም የራሱን ክራይሲስ ማስተካከል አልቻለም እውቀት የሰው ልጆችን ችግር የሚፈታበት ሁኔታ የለም አሁን ያለው እውቀት ማለት ነው ወይም ደግሞ በይበልጥ እንዲሰጥና እንዲተገበር የሚደረገው እውቀት ምክንያቱም እውቀት ወደ ተግባር የሚቀየረው ተመርጦ ነው ተዘጋጅቶ ነው የሚመርጡት ተቋማት ናቸው ተቋማቱ ደግሞ በግለሰቦች የገንዘብና ልዩ ፍላጎት ላይ ተመስርተው ነው የተፈጠሩት አብዛኛው ህዝብ በእንግሊዘኛ ይማራል አብዛኛው ህዝብ ከህይወቱ ጋር የተገናኘ ነገር ሳይሆን ስራ ብቻ የሚያስገኘውን ነገር ይማራል ስራ የሚሰጠው ደግሞ ጥቂት ግለሰቦች የያዙት ኢኮኖሚ እንጂ የዓለም ህዝብ ፍትሃዊ በሆነ መንገድ ተቆጣጥሮ በችሎታ ያወዳደረ መስፈርት አበጅቶ ሰዎችን ህዝብን ዓለምን ሊያሻሽል የሚችልበትን ሁኔታ አልፈጠረም ይሄ በሌለበትና ሄዶ ማጠንጠኛው የጥቂት ሰዎችን ፍላጎት ለማሳካት አልሞ በተሰራ የዓለም የገንዘብና የኢኮኖሚ የፖለቲካ የሚሊተሪ ስርዓት ውስጥ ያለውና የሚሽከረከረው ዕውቀት በራሱ ትልቅ ቀውስ ውስጥ እንደሆነ ሁሉም ሰዎች ይስማሙበታል ከዛ መውጫው ነገር ነው ከባድ የሆነው ወደ አገራችን ስንመጣ ዕውቀትን በሚመለከት እኛን ሀገር ጨምሮ በርካታ ሀገሮች እጅግ በጣም የተሻለ የሰለጠነ አስተሳሰብ ነበራቸው የምንረሳው ነገር ምንድነው ከዛሬ 500 ዓመት በፊት አውሮፓውያን ከሌሎች ድሃ አገሮች የማይለዩ ምንም አይነት የድሮ ስልጣኔ የድሮ ታሪክ የሌላቸው ህዝቦች ነበር በመድራችን የመጨረሻው የጥንት ታሪክና ስልጣኔ የሌላቸው ህዝቦች ካል እነሱ ናቸው ነጮች ናቸው ከዚህም የተነሳ ነው እንግዲህ የሰው ልጅ ታሪክ ድሮ ሲነሳ ኋላ ቀር ነበር ፕሪሚቲቭ ነበር የሚል የውሸት ቲዮሪ በትምህርት ቤቶቻችን ሁሉ አሰራጭተው ብዙዎች እንዲያምኑት ያደረጉት ወደ ኋላ ስንመለስ ወደ ግብጽ ብንሄድ ወደ ኢትዮጵያ ብንሄድ ወደ ፐርሺያ ብንሄድ ወደ እስያ ብንሄድ ገና ጥንት ነው መድፍ መስራት የጀመሩት ብራና መጻፍ የጀመሩት ሐውልት ማነጽ የጀመሩት መርከብ መስራት የጀመሩት ሂሳብን ሁሉ ይሄን ሁሉ ቲዮሪ ያወቁት እና የጥንት ፈላስፋዎች ፍልስፍናቸውን የጻፉት አውሮፓውያን የሚባሉ ሰዎች ጭራሽ ከዋሻ ወጥተው የሚበቃቸውን ምግብ እንኳን ሰብስበው መኖር በማይችሉበት ዘመን ነበር ሌላው ዓለም ሰልጥኖ ይኖር የዛሬ 500 ዓመት አካባቢ ከ1492 በፊት ወይ 1492 አካባቢ እንደምናስታውሰው ለብዙ ዘመናት ለ700 ዓመት ለ600 ዓመት ወዘተ አፍሪካውያን ሰሜን አፍሪካውያን አረቦች ስፔንን ፖርቱጋልን ደቡብ ፈረንሳይን በቅኝ ግዛት ለረጅም ዘመናት እየገዙ ያስተዳድሯቸው ነበር በካናሪ ስሌቭ ትሬድ በፐርሺያ ነጮች በባርነት ይሸጡ ነበር ይሄ ምንም ታሪክ የሌለው ህዝብ በስፔን አማካኝነት እነዛን አረቦችን ካስወገደ በኋላ ኮሎምበስ አሜሪካን ካገኘ በኋላ ከዛ በኋላ በሰበሰቡት ሀብት ከዛ በኋላ በባርነት ከዛ በኋላ በቀኝ አገዛዝ ራሳቸውን ትልቅ የሀብት ቁንጮ ላይ ሲያገኙት ያንን የሀብት ቁንጮ ተፈጥሯዊና በጥረታቸውና በሳይንሳቸው የተፈጠረ እንደሆነ አድርጎ የሚያሳምን የውሸት ታሪክ ዕውቀት አድርገው ፈጠሩ ቲዮሪ ብለው ማለት በዚህ እሳቤ ውስጥ ስናየው እኛ የሚመስለን ፈረንሳይ ውጮቹ ያደጉት ሳይንስና ምርምር ሰርተው ነው ስለዚህ እኛም የነሱን ዕውቀት ተምረን እንደነሱ እንሆናለን ወደሚል የነሱን በጭቆና በቀኝ ግዛት በባርነት አሁንም ደግሞ ፍትሃዊ ባልሆነ የገንዘብ ስርዓትና የንግድ ስርዓት የተፈጥሮ ሀብት ወረራ የሚያካብቱትን ገንዘብና ሀብት ሁሉ ትተን ተምረው ሰልጥነው ሳይንስ ተመራምረው ከፍተኛ ደረጃ የደረሱ ስለሆነ እኛም እነሱ ያደረጉትን ያደረግን እንሄድ የሚል በዛ መንገድ የሚያጃጅል የትምህርት ስርዓት ፈጥረን የዛ ተገዢዎች ሆን እሱ ነው እንግዲህ የአይምሮ ባርነትን ፈጠረ የምለው ስለዚህ በዚህ በነሱ የዕውቀት ፍልስፍና ውስጥ የምናገኘው የዕውቀት ዓላማ ጉልበት ነው
ሳሌ በኢቮሉሽን በሰርቫይቫል ኦፍ ዘ ፊተስትም በለው በኢኮኖሚክስም በለው ወዘተ አንዱ ትልቁ ያላቸው ነገር እሱ ነው። የሰው ልጅ የእውቀት ምንጩ አይምሮ ነው፣ ጭንቅላቱ ነው ይለናል። ለምሳሌ አይምሮአችን ነው የእውቀት ምንጭ ይሉንና እሺ አይምሮ ከሆነ የእውቀት ምንጭ እንግዲያውስ ወደ ራሳችን አይምሮ እንመለስ ስትላቸው የለም ይሏል። ሁሉንም አይምሮ ሳይሆን ራሽናል የሆነውን አይምሮ ማለታችን ነው ይላል። ራሽናል ቲንከር የሆነ አይምሮ አለ ማለት በአይምሮች መካከል ደረጃ አለ። ኢራሽናል ይሆናል፣ ራሽናል ይሆናል። ደረጃ አውጥተን ከፍ ያለውን ፈላጊዎች እንሆን ነው። ራሽናል የሆነውና ከፍ ያለው አይምሮ ታዲያ የትኛው ነው ብለን መለኪያ ስለሌለን ሁላችንም እኛ የጻፍነው እኛ ያልነው በእኛ ቋንቋ የተባለው የኛ ነው ራሽናል በሚል ኦልቲሜትሊ የራሳችንን ጥለን የነሱን የበለጠ አድርገን እንድንቀበል የሚያደርግ የእውቀት ተዋረድ ነው የፈጠሩልን። ስለዚህ ዕውቀት ማለት ሰውን ማገልገል አይደለም፣ ፈጣሪን ማገልገል አይደለም፣ መልካም ነገር መስራት አይደለም ወዘተ። ዕውቀት ማለት ጉልበት ማግኘት ነው፣ የተሻለ ማይንድም ለግልህ መፍጠር ነው በሚል የግለሰበኝነትን ጽንሰ ሐሳብ ግለሰብን በሐሳብ እንዲፈጠር በመውለድ በማድረግ እሱ አሁን የግለሰበኝነትም ሌላ ፍልስፍና ዘርፍ ነው። እንደዛ አይነት ሚስ በመፍጠር አስገቡ። ዶክተር ይጋገላው በጣም አስገራሚ ነው። በአውስትራሊያ እንግዲህ በፕሮፌሰርነት በአንድ ትልቅ ዩኒቨርሲቲ ያስተምራል። በአንድ ወቅት ከአዲስ ቅኝት ጋር ሶሲ አንቺ ነሽ ይሄንን እንግዲህ መርጠሽ ያመጣሽልን፣ እናመሰግናለን። በጣም ወሳኝ ነገር ነው። አሁን ያለንበትን ሁኔታ ስታስበው በጣም ትክክል ነውና ያስፈራል። አሁን ያለው ዕውቀት የሰው ልጆችን መሰረታዊ ችግር አይፈታም አለ። የሰው ልጆች መሰረታዊ ችግር ምንድነው ብለህ ስትል አሁን በቤት ክራይ በምግብ የሰው ልጆች መንገላታታቸው በጣም ነው የሚያሳዝነው። እንደገና ደግሞ ዕውቀቱ አሁን ያለው ዕውቀት የሰው ልጆችን ችግር አይፈታም ካለ ሰዎች እየተቸገሩ ነው መሰረታዊ እንትናቸው ለማግኘት። የሚማሩት ነገር ደግሞ ያንን ደግሞ መልሶ የማይፈታ ከሆነ እየተንከባለልን ያለ ነው ማለት እኮ ነው። ይሄ የራሱ የሆነ ትልቅ ጥያቄ የሚያስነሳ ነገር ነው። በግልጽ ነው ያስቀመጠው። ከሀገራቸው ወጥተው ሰዎች ሊማሩ ዕውቀትን አግኝተው እንደገና በዛ ዕውቀት ሌላ ነገር የሚያገኙበትን መንገድ እየሄዱ እያለ እንደገና ደግሞ እየተቸገሩ እንደገና የሚያገኙት ዕውቀት ራሱ ምንም ከሆነ ዕውቀት እንግዲህ በምዕራቡ ዓለም ዕውቀት እሱ እንዳስቀመጠው በራሽናል ማይንድሽ ተጠቅመሽ የምታገኘው ዕውቀት ነው። ያ ዕውቀት ግቡ ምንድነው? የበላይ ለመሆን ነው። በኑሮሽ፣ በገንዘብ፣ በስልጣን እና በተለያየ መንገድ ከሌላው ተሽለሽ ጉልበተኛ ሆነሽ ኃይል ነው ማለት ነው። it's a question of power። ዕውቀት ፓወር ነው እንጂ it's not an end, it's a means። እሱ ዘርዝሮታል። ሚንስ ነው እንጂ መንገድ ነው። የሆነ ነገር ለማግኛ መንገድ ነው እንጂ በራሱ ግብ አይደለም ዕውቀት ማለት ነው። በኢትዮጵያዊው የትምህርት ስርዓት በጥንታዊው ስርዓት ወይም በሌሎች ቋንቋ ማለት ነው። ቋንቋ ግብ ነው፣ አንድ ነገር ማግኛ ነው እንጂ በራሱ ዕውቀት አይደለም። so it's a means, it's not an end by itself ማለት ነው። ዕውቀት ግን በትክክለኛው ዕውቀት ግን ግብ ነው በራሱ። ምክንያቱም የሰው ልጆችን ህይወት መለወጥ፣ የሰው ልጆችን ህይወት ማሻሻል፣ ሰዎችን ወደ ተሻለ የህይወት ከፍታ ማምጣት ነው የዕውቀትና የጥበብ ግቡ። እና ይሄ ነገር ተለውጧል። ይሄንን የቀየሩት ደግሞ ምዕራባውያን ናቸው። ምዕራባውያን ከኮሎምበስ በኋላ በሰበሰቡት ሀብት እንግዲህ በፈጠሯቸው ተቋማት አማካኝነት የፈጠሩት የትምህርት ስርዓት እና ቲዮሪ ይሄንን አስገኝቷል። ይሄም ቲዮሪ ግለሰበኝነትን ወይም ኢንዲቪጁዋሊዝምን እና ስግብግብነትን ግሪድን አስፋፍቷል ነው የሚለው ዶክተር ጆን። ምናልባት እዚህ ላይ ለመጨመር ዶክተር ጆን ራልስተን ሶል የሚባለው ትልቁ የካናዳ ፈላስፋ ዘ ቮልቴርስ ባስታርድ ብሎ በጻፈው ትራይሎጂ ተከታታይ መጽሐፉ በዋናነት የሚሞግተውም የምዕራባውያን ስልጣኔ ከሬኔሳንስ ዘመን በኋላ ትልቅ ፈተና ላይ ወድቋል። ራሽናሊዝም ብሎ የጀመረው እውነትን፣ ምክንያታዊነትን መከተል አለብን፣ ከሃይማኖት መነጠል አለብን፣ ሃይማኖት ምክንያት የለውም፣ እግዚአብሔር መኖሩን በምክንያት ልናስረዳ አንችልም፣ በተጨባጭ ልናስረዳ አንችልም፣ ስለዚህ እግዚአብሔርን ማመን ሃይማኖተኛ መሆን ምክንያታዊ አይደለም ሲል ያንን አፍርሶ አዲስ ሃይማኖትን የተከለው የምዕራባዊው አስተሳሰብ ራሽናሊዝም በራሱ ምን ሆኗል አለ ዶክተር ጆን።
በራሱ ዶግማ ሆኗል። በራሱ መለወጥ የማይችል ልክ እነሱ ድሮ ሃይማኖት ይቅርልን ያሉት ሃይማኖት አይለወጥም ስለተባሉ ነው። አሁን ራሽናሊዝም በራሱ ምን ሆኗል አለ ሃይማኖት ሆኗል። ስለዚህ ዶግማ ከሆነ መፍረስ ነው ያለበት። አንድ ነገር ማይሻሻል ማይለወጥ ከሆነ መለወጥ አለበት ነው። በሃይማኖት ይሄን ልትይ ትችላለሽ። በዓለም ግን ራሽናሊዝም የሚባል ጣዖት ወይም ማለወጥ የማይችል አስተሳሰብ ግን ለዘላለም ሊኖር አይገባም የሚል መከራከሪያ ነው የሚያመጣው። ይሄም በአጠቃላይ ምዕራባዊውን ቫልዩ የሚፈትሽና አሁን ምንድነው ይሄ ስግብግብነትን ስናስብና ይሄ የኑሮ ውድነቱንም ስናመጣ ስናያይዘው ምንድነው ሰዎች ለሆነ ቦታ እየሰሩ ነው ያሉት። አሁን በካናዳ ስደተኞች ይሰራሉ። በጣም 12 ሰዓት የሚሰሩ አሉ፣ 9 ሰዓት፣ 8 ሰዓት፣ 10 ሰዓት የሚሰሩ አሉ ኑሯቸውን ለመሙላት። ግን አይሞላላቸውም። ለምን? የሚከፈሉትና የሚያገኙት ክፍያ ትክክለኛ ክፍያ አይደለም። ኑሯቸውን በተገቢው መንገድ የሚያኖራቸው አይደለም። ስለዚህ ጉልበታቸውንም ያጣሉ፣ ጊዜያቸውንም ያባክናሉ። እንደገና ደግሞ መኖር ያለባቸውን ኑሮ መኖር አልቻሉ። ስለዚህ ለዚህ ነው ይሄ ሲስተም ኮራፕት አድርጓል። አይሽ አንፌር የሆነ ሲስተም ነው። ሬሲዝም ይሄ ድብቅ የሆነ ባርነት፣ ድብቅ የሆነ ሰዎችን መበዝበዝ፣ ሰዎችን ከሰዎች የሚያበላልጥ፣ ስራን ከስራ የሚያበላልጥ፣ ሰዎችን በቆዳ ቀለምና በተለያየ መንገድ የሚከፋፍል ስርዓት ፌር አይደለም፣ መሻሻል አለበት፣ መለወጥ አለበት የሚለው ጥያቄ አሁንም የሚነሳው እና አሁንም የምናየው ሰዎች ደክመው የሚገባቸውን አያገኙም። ይሄ ነገር መለወጥ አለበት የሚሉ አንዳንድ ልብ የሰጣቸው ፖለቲከኞች ለምሳሌ በካናዳ ዩኒቨርሳል ጤና አገልግሎት እንዳለው ሽፋን እንዳለው ሁሉ ዩኒቨርሳል የሆነ ለሁሉም እኩል ደሞዝ መከፈል አለበት። የተወሰኑ ሰዎች ተጨማሪ ማግኘት ከፈለጉ ስፔሻሊ በሚያበረክቱት አስተዋጽኦ ነው እንጂ ከዛ ውጭ አንደኛው ዓለም ውስጥ ነው እየኖርን ያለ ነው ብለሽ ሰዎችን በሚበሉት፣ በሚጠጡት፣ በሚለብሱት ማበላለጥ የለብሽም። ሁሉም እኩል መሰረታዊ ፍላጎቱ ተሟልቶ ሊኖር ይገባል። ለጊዜው መቼም አሁን እነሱ ላይ ያሉት ሰዎች ምንድነው እነሱ ጋር የሚደርስ አይመስላቸው። ምክንያቱም ይሄ ነገር የፈነዳ እንደሆነ ላይ ድረስ ነው የሚያጥለቀልቀው። ምክንያቱም ሰዎች በጣም በስትረስ ውስጥ ነው ያሉት አሁን ባለው ሁኔታ ማለት ነው። የሚሰሩትን ያህል አያገኙም። ከዛ ስትረስ ውስጥ ሲገቡ ደግሞ የአይምሮ ጤና ችግር ይመጣል። ቤት ኪራይ መክፈል ካልቻሉ ሆምለሶች ይሆናሉ። ይሄ ሁሉ ተሰባስቦ የሀገሪቷ ችግር ነው የሚሆነው አይደለም። በጊዜውና በጊዜው መፈታት ያለበት መፈታት ካልቻለ እዚህ ካናዳ ውስጥ በጣም አሳሳቢ ነው። ካናዳ ውስጥ ብቻ አይደለም፣ በመላው ዓለም ስግብግብነትና በአጠቃላይ ይሄ የኔን ጥቅምና የኔን ቡድን ብቻ ፍላጎት በሌሎች ላይ ጭኜ ያሻኝን በልቼ ሲተርፈኝ ጥላለሁ የሚለው አስተሳሰብ መጨረሻ ላይ ቀውስ ነው የሚፈጥረው። ዓለምን ወዳልተፈለገ አቅጣጫ ነው የሚወስደው። ለዚህ ነው ሌት ሳይሆን ሳያልፍ ጊዜው በጊዜ መፍትሄ ሊበጅለት ይገባል የሚል መከራከሪያ እየተነሳ ያለው። ለማንኛውም ሀሳባችንን በዚህ መልኩ ስናንሸራሸር ቆይተናል። ለማለቅ የስቱዲዮ ሰዓታችን 8 ደቂቃ ገደማ ወይም 7 ደቂቃ ይቀረናል። በቀሩን ደቂቃዎች ከሀገር ቤት ከሰማናቸው መረጃዎች የተወሰኑትን እናካፍላችሁና እንሰነባበታለን ማለት ነው። ዛሬ እንግዲህ ቀደም ሲል ጋዜጠኛ ጥበቡ በለጠ ስለ ጂጂ ሽባባው ወይም እጅጋየሁ ሽባባው የክብር ዶክትሬት ከእንጅባራ ዩኒቨርሲቲ መቀበል ነግሮናል። ሌላው ከባህር ዳር እንደዚሁ ሰሞኑን የክብር ዶክትሬት ተሸላሚ ከሆኑት መካከል አንጋፋው ተዋናይ፣ የመድረክ መሪ፣ አዘጋጅ፣ ጋዜጠኛም ሊባል ይችላል ምክንያቱም በጋዜጠኝነት የተሳተፈባቸው ጊዜዎች ስለነበሩ ደበበ እሸቱ የክብር ዶክትሬት ተሸላሚ ሆኗል። ደበበ እሸቱ በጣም በርካታ ተውኔቶች ላይ የተሳተፈ ነው። ምንም እንኳን አሁን አነጋጋሪ ቢሆንም ብዙ ሰዎች ባለው የፖለቲካል አቋም ምክንያት እንዲህ ነው እንዲያ ነው የሚል ብዙ ጊዜ በፖለቲካ አቋሙ ምክንያት አጨቃጫቂ ስብዕና ያለው የኪነ ጥበብ ሰው ቢሆንም በሰራቸው ስራዎች ግን ተገቢውን ክብር ተሰጥቶታል። እናት ዓለም ጠኑ፣ ዋናው ተቆጣጣሪ፣ አዛውንቶች ክበብ፣ ኪንግ ሊር፣ ዳንዴው ጨቡዴ፣ አላቅቻ ጋብቻ፣ ናትናኤል ጠቢቡ፣ የቬኒሱ ነጋዴ፣ ከርሞ ሰው፣ ጠልፎ በኪሴ፣ እነዚህን ከፊልም ስራዎቹ ደግሞ ሻፍት ኢን አፍሪካ፣ ዲ አፍሪካን ስፓይ፣ ሴለር ፍሮም ጂብራልታር፣ ሲዝን ኢን ሄል፣ ዜልዳ፣ ዘ ግሬቭ ዲገር፣ ዘ ግራንድ ሬቢሊየን ኤንድ ሬድ ሊፍስ የተባሉ በሀገር ውስጥም በውጭም የተሰሩ ፊልሞች ላይ
በመሪ ተዋናይነት ተሳትፏል። ከታዋቂውና ዘመነኛው ከወጋየሁ ንጋቱ ጋር በፖላንድ ዋርሶ የትወና ትምህርታቸውን ተከታትለዋል እና ደበበ እሸቱ እንግዲህ በህይወት እያለ የክብር ዶክትሬት ለማግኘት ችሏል። ሌላው ደግሞ እዛው የመቄዶንያ መስራቹ ቢኒያም እንዲሁ የክብር ዶክትሬት ተሰጥቶታል። ሌላዋም ጋዜጠኛዋ የሸገር ሬዲዮ መስራቿ እና ለረጅም ዘመን በኢትዮጵያ ሬዲዮ ስታቀርብና ስትሰራ የኖረችው እንዲሁም አሁን በሸገር ሬዲዮ ተወዳጅ በሆነው የቅዳሜ ጨዋታ መሰናዶ ላይ በልዩ የኢንተርቪው ስራዋ የምትታወቀው መዓዛ ብሩ እንደዚሁ በጋዜጠኝነት ዘርፍ ከባህር ዳር ዩኒቨርሲቲ የክብር ዶክትሬት ተሸላሚ ትሆናለች። ሌሎችም እንደዚሁ ተገቢውን ክብር አግኝተዋል። ይሄ በመሆኑ በጣም ደስ ይለናል። እንኳን ደስ አላችሁ ለማለት እንወዳለን ተሸላሚዎቹን። በሌሎችም እንግዲህ የኪነ ጥበብ ዜናዎች ነበሩ። ሰዓታችን ግን እያለቀ በመሆኑ እነዚህን አካፍለናችኋል። አብራችሁን እስካሁን ስለቆያችሁ በጣም ደስ ይለናል። ለአስተያየቶቻችሁ፣ ለስልክ ጥሪዎቻችሁ፣ በፌስቡክም በዩቲዩብም ለምትከታተሉን ሁሉ ምስጋናችን ይድረሳችሁ። እንዳትረሱ መጪው የኢትዮጵያ አዲስ ዓመት በመስከረም ወር ነው። በቅርቡ በሴፕቴምበር 2 እና 3 እንደዚሁ በቶሮንቶና አካባቢው ይከበራል። ቀኑ ሲቃረብ ስለዚሁ ጉዳይ እንነግራችኋለን። የኢትዮጵያ ማህበር እንደተለመደው ባለፉት 20 ምናምን ዓመታት እንዳደረገው ዓመታዊውን የኢትዮጵያ ቀን መሰናዶ በብሉርና ክሪስቲ ፒትስ ፓርክ ያከብራል። ስለዚሁ ዝግጅት ቀኑ ሲቃረብ እነግራችኋለን። የአዲስ ቅኝት ኒው ፐርስፔክቲቭ ሚዲያ እና ብሪጅ ኢንተርቴይንመንት ለአዲሱ ዓመት አዲስ ፐርስፔክቲቭ የተሰኘ አዲስ መጽሔት ለገበያ ያውላሉ። በዲጂታል እና በሃርድ ኮፒ ነው የሚዘጋጀው መጽሔቱ እንግዲህ በኮቪድ-19 ምክንያት የጋዜጣችን ህትመት ከተቋረጠ በኋላ የተወሰኑ ጊዜዎች ስፔሻል ኤዲሽኖች አትመናል። ነገር ግን በይፋ በየወሩ ህትመታችን የተቋረጠው በኮቪድ-19 ምክንያት ነው። አሁን በአዲስ መልክ በአመት 2 ጊዜ መጽሔት እናሳትማለን። አዲስ ፐርስፔክቲቭ ይባላል። ኢትስ ባይሊንጓል ባይ አኑዋል ነው። በአመት 2 ጊዜ በሁለት ቋንቋ የሚታተም ባይሊንጓል ባይ አኑዋል መጽሔት ነው። በዚህ መጽሔት ላይ ምርት እና አገልግሎቶቻችሁን እንድታስተዋውቁ ስፖንሰር እንድታደርጉ እንጋብዛለን። የቮለንቲራችን ምስራቅ በጣም ታታሪ ቮለንቲር ነች። የምስራቅ ከበደ በስልክ ቁጥር 437-264-7575 ላይ በመደወል የማስታወቂያ ፍላጎቶቻችሁን እና የስፖንሰርሺፕ ጥያቄያችሁን ለምስራቅ ልታደርሷት ትችላላችሁ። ከቻለን የሚቀጥለው ሳምንት ምስራቅን አስገብተን እስካሁን እንግዲህ ስለተባበሩን የኮሚኒቲያችን ደጋፊዎች እንድትነግረን ጥረት እናደርጋለን። ለማንኛውም እስካሁን አብራችሁን ስለቆያችሁ በጣም አድርገን እናመሰግናለን። አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የመረጃና የመዝናኛ የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በዋትሳፕ www.addisperspective.com ሐሙስ በቀጥታ የሬዲዮ ስርጭት ከ2 ፒኤም እስከ 4 ፒኤም ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ታገኙናላችሁ። ቻናላችንን ሰብስክራይብ አድርጉና ዝግጅቶቻችንን አድምጡ። አዲስ ቅኝት የሚዲያ አገልግሎት
ላይ ጫማ ባንዳ ገቶለ አይ ዘርከር ይልማ ጌታችን የሆነ ባንዳ ላይ ጫማ መረጋጋችን ፍጥረታችን እንደዚህ ይለያል በሰው ልጅ መካከል ድሃ ነው ሀብታም ነው ትውልዱስ ከየት ነው ብሎ ማለት ይጥፋ ሁሉም ያዳም ዘር ባንዳ ገቶለ ዘርከር የንማ ጌታችን ይሆናል ባንድ ላይ ጫማ ባንዳ ገቶለ ዘርከር የንማ ጌታችን ይሆናል ባንድ ላይ ጫማ ሰው ተፈጥሮ ሙሉ አካል ያለው በምን ምክንያት ነው ወገን የሚለየው አማራጭ አሻም ለዘመድ ዘመድ ልዩነት የሌለን የአንድ ሀገር ትውልድ ባንዳ ሀገር ተወልደን ዘርከር የንማ ጌታችን ይሆናል በአንድ እግር ላይ ጫማ ባንዳ ሀገር ተወልደን ዘርከር የንማ ጌታችን ሊሆነው በአንድ እግር ላይ ጫማ አንድ እግር በጫማ ሸልሎ የሄደ አንዱ ሲደናቀፍ በድንጋይ ታረደ አያሳዝንም ወይ ሰው አድራጎቱ ዘር መለየት ነው ሰዎች ተመልከቱ ባንዳ ሀገር ተወልደን ዘርከር የንማ ጌታችን ይሆናል በአንድ እግር ላይ ጫማ ባንዳ ሀገር ተወልደን ዘርከር የንማ ጌታችን ይሆናል በአንድ እግር ላይ ጫማ ባንድ እግር ላይ ጫማ ባንድ እግር ላይ ጫማ